ፓትሪያርኩ እንዲቦቱ ሙስና ሲሰራ ዝም ኢየሱስ ብሎ ቀጸላ ሲናገር ግን መናፍቅ ጠንቋይ እኮ የሚገርም መልእክት ነግሮኛል በልቴ ላይ ሀይላንድ አንጠልጥለው ነበር እያለ እየተናገረ አንድ ትልቅ ኳሊቲ ያላቸው አባ ገብረ በጣም ወድላ ህብረታችን ከማን ጋር ነው ብሏል ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ይላል እግዚአብሔርን እጅግ ጠምዝዘው ምረት እንዲያደርግ የሚያደርጉ የሚመስሉ የክርስትና ስም ሁሉ አሁን አርሴ ማለ እሷ ግን ለማድቀስ ሲሄድ ወንድሞችና ላገኛቸው አልቻልኩም ና ስሜት አለው ግን ወንጌል እኔ ጋር አብራ የተሰደደች ጥሩ ሚስት እግዚአብሔር ሰጥቶኛል መጀመሪያ ያገለሉ ዘመዶች ናቸው እሳቸው ትንሽ ያበዙታል ምናምንም ይሉኛል ህዝቡም አሁን ወንጌል ነግረው የማይሰማህ ዝም ብሎ እንዳይመስል መስተፋከር ተደግሞ የስላስ የመሰረት ማርያም ናት ወደ ማለት ሁሉ ሄዶ ገድላትና አራቶች የኛ የቤተ ክርስቲያን መሰረቶቻችን አይደሉም ቤተ ክርስቲያን ምን የሚሉ ሰዎች ክርስቶስን ሲሰበት ማሳደግ ለእንጨቱ መስቀልና ለማርያም የፈጣሪ ምስጋና ይገባቸዋል አንድም ታኮ ገዳይ ነው ነው አንተ ሚካኤል ነህ ለእስራኤል ልጆች መና ከሰማይ ያወረድ ካሉ የኢትዮጵያ ህዝብ የሚፈውሰው ወንጀል ነው ምመናኑ እልልታ ይወዳል አስቀድሞ የህይወት መሰረት ማርያም ወደ ተወለዱበት አካባቢ አይሄዱ ቤተሰብ አይቻለም የሱዳን ሽቶ ይባላል ቀብተው ያሳልም እቤላ ነፍስ ሚካኤል አምላክ ነው ይላሉ ማርያም አምላክ ናት ይላሉ እኛ አላልን እንዲሁም ዛሬ ነው አጋንት ደስ የትኛውንም ውሸት የሆነ ነገር በእውነት ማጋለጥ የግድ ነው እኔ ብር የለኝም ወርቅም የለኝም ያው እግዚአብሔር ምስክሬ ነው ደሞዝም የለኝ አስቀጥቅጠውኛል እግዚአብሔር ይባርካችሁ ጸጋ ይብዛላችሁ ወንድሞች ወብሲቱ ይትኩን መበለተ ወይኩን ውሉዱ ዋለማውታ እዛ ውስጥ ላይ ነው አሁን ናርስ የማየወጡ እየተፈለፈሉ የሚመጡ አሉ ገናም ይፈለፈሏል እታት ይባላል ያልተፈቱ ፈችዎች ይህን መርገም ስትገልጥበት ነው ቄስ ሚጣል የአብርሃሙ ስላሴ እንዲሁም የበሉት ወይፈን ተነስቶ ስባት ብሎ ምስጋና ያመሰገን በልተውት እንደገና ወጥ ሰላም ጤና የፕሮግራማችን ተከታታዮች ዞትር በየሳምንቱ ማክሰኞ ና አርብ ምሽት በኤክሌሲያ ሚዲያ በኢትዮጵያ ሰዓት አቆጣጠር ምሽት ሁለት ሰዓት ላይ የሚተላለፍላችሁ ክያሾ ጀምሯል ያለፉ ፕሮግራሞቻችንን ተከታተላችሁ ሀሳባችሁን ምክራችሁን በኮሜንት መስጫው ላይ እንደዚሁ ምስክሪኒ ላይ ባለው አድራሻ ስላካፈላችሁን እጅግ አርጊ አመሰግናለሁ የዛሬኑም ክፍለ ጊዜ ተከታተላችሁ ሀሳባችሁን ምክራችሁን እንድታካፍሉን አደራ ማለት ይፈልጋለሁ በኮሜንት መስጫውም እንደገና ደግሞ ስክሪኑ ላይ ባለው አድራሻ ሀሳባችሁን ምክራችሁን ልታካፍሉ ትችላላችሁ ዛሬ እንግዲ አርጌ ጋብስኩላችሁ በታድሶ አገልግሎት ውስጥ ከምናውቃቸው አባቶች መካከል መምራን መካከል አንዱ የሆኑትን ነው ስለ ታድሶ አገልግሎት እንጫወታለን ስለ ህይወታቸው የተለያዩ ሀሳቦችንም አገልግሎታቸውንም ያነሳል ከኔጋ ጋር ቆይጣ እናደርጋለን ከአፍላገ ህይወት የታድሶ አገልግሎት መርጌታ ቀጸላ መንግስት ዛሬ ከኔጋ ናቸው ቆንጆ ልዩ ጊዜ እንደሚኖረን ተስፋ እናደርጋለን አብራችሁ በጣም ነው ደስ ያለኝ ትንሽ ቆጥ ብሎ እንፈላለግ እንፈላለግ እየተባባለ ቆየን እና ያው እግዚአብሔር ጊዜ ሲያመቻች ነው የምንገናኘው በጣም ደስ ያለኝ ዛሬ ስለ አገልግሎቶ እናነሳለን ስለ እርሶም ህይወት እንጫወታለን አንዳንድ ደግሞ ጥያቄዎችን በተለይ በታድሰው ጉዳይ ሰዎች ያነሳሉ እና እሱ እሱንም ጉዳዮች እንጫወታለን አስራ ዘጠኝ ዓመት ሆኗል በወንጌል ብርሃን መኖር ከጀመሩ ጌታ ካገኙ ማለት ነው በወንጌላውያን ቋንቋ እንደሱ ነው እስቲ እንደ ወደ ኋላ ሄድ ምን ይመስል ነበር ይሄ 19 ዓመት በወንጌል ጉዞ ውስጥ እግዚአብሔር አምላክ የተባረከ ይሆን በጣም አመሰግናለሁ አንተንም ኪያሽወው በ19 ዓመት እውነት ነው ነው እድሜ እያልኩ ነው ማራውን የለሰው ሰው በዚህ ምድር በህይወት አለ የሚባለው ዳግም ሲወለድ ነው እዛ ውጭ በህይወት አለ ለማለት ያው መጽሐፍም እንደሚናገር ሞታን ናችሁ ስለሚል ህያውነት በክርስቶስ ስለሆነ የሚገኘው ትክክለኛውን ልደት የተወለድኩበት አስራ ዘጠኝ አመት ነው ስለዚህ አላረጀውም ማለት ነው ገና ወጣት ብዙ ጊዜ አንዳንድ ሰዎችም በእንዲህ በንትን ውስጥ ያሉ ሰዎች እድሜ የሚሰላው በሁለት መንገድ ነው ይላሉ አንዱ ውስጥ ያለ አስተሳሰብ ያለ ነገር ነው ሁለተኛው ደግሞ የተወለድንበት ነው ይላሉ እና ገና ወጣት ነኝ ስለሆነ ብዙ ማለት ነው እሱ እግዚአብሔር የሚቆጥረው እሱ ለምን ቀድሞ ጨለማ ነበራችሁ ነው የሚለው አሁን ግን በጌታ ብርሃን ናችሁ ነው የሚለው ስለዚህ ጨለማ የጨለማ ዘመን መቁጠር በራሱ ትልቅ ስተት ነው ማለት ነው ብርሃን የሆንኩበትን ዘመን ነው መቆጥረው ማለት ነው እና በዚህ በ19 አመታት ውስጥ በብዙ ውጣውረድ ውረድ ውስጥ አልፍ ያለው መልካም የሆነውን ባስቀድም የመጀመሪያው እግዚአብሔር በህይወት ያደረገው ለውጥ ነው ምን ማለት ነው አንዳንድ ሰዎች ከቤተ ክርስቲያን ወይም ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ወንጌል በራልን ብለው ከወጡ በኋላ አንዳንድ ነገሮች ያዘ ሲያደርጓቸው አይ በቃ ወደ እናት ነው የምመለስ ይላሉ ወደ እናት ክርስቲያን መለሳለሁ በቃ ምናምን ይላሉ እና ምንድን ነው አሁን እንዲያሰኛቸው ስል በራሴ የህይወት ስመዝነው በትክክል ህይወት የሚባለው ነገር አልገባቸው ለምሳሌ እኔ እናንተ አሁን በአንዱ በጌታችን በኢየሱስ ክርስቶስ እናምናለን እሱ ስለ ሁላችን ኃጢአት በደል ነፍሱን አሳልፎ እንደሰጠ ደሙን እንዳፈሰሰ በደሙ ኃጢአታችን እንዳጠበ ስለ እኛ እንደቆሰለ እንደደቀቀ እናምናለ አንዱ አንድ የሚያደርገን ይሄ ስለሆነ ደግሞ ዋና ነው ይሄ አምድ ነው ምሰሶ ነው ለምን መሰረታችን ስለሆነ ነገር ግን አንተ ስትጠራ አንተን ከኔ ጋር አለም የጠራ አንተን በአንተ ሁኔታ ነው የጠራ ጳውሎስ ሲናገር ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያውኑ ከስጋና ከደም ጋር አልተማከርኩም ይላል ስለዚህ እኔንም ሲጠራኝ ከእናቴም ከአባቴም ከእህቶች ከወንድሞች እንዲሁም ደግሞ በዙሪያ ካሉ ሊቃውንት መካከል ለይቶ ሲያወጣኝ ከእነሱ ጋር አማክሮ አደለም ስለዚህ ሲጠራ እኔን ነው የጠራኝ ሲያመጣኝ ግን ጌታ የሚጨመርበትን ወይም ህብረት ማደርግበትን ምስጢር ነገረኝ በአንደኛ ዮሐንስ ምዕራፍ አንድ ላይ እንደምናንበው ቁጥር ሰባት ላይ ጀምረ እንደምናንበው የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ካለ በኋላ ስለ ህብረት ይናገራል ይሄ ከኃጢአት የነጹ ሰዎች ህብረታቸው በዋናነት የመጀመሪያው የሚመሰረተው ሰማይ ነው ከእግዚአብሔር ጋር ህብረታችንም ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ይላል ህብረቱ እዛ የሆነ ከዛ ጋር ነው የሚሆነው ሰውን ግራ ቀኝ ምናምን አያይም ስለዚህ እሱን አድርጎኛል። እሱን እንዳያደረገኝ በምቹ ሁኔታ አይደለም በስጋ በሚመች በምናምን ነገር አይደለም እኔ አሁን ብዙ ጊዜ ስለ እንትን አላወራም ይሄ ስላለፍኩባቸው ችግሮች ምናምን ማውራቱ ስለሚከብደች ስለ እሱ በዋራ ችግሮች ይቀረፋሉ ብዬ ስለማመን እና የህይወቴን የቀየረበት እንደገና ደግሞ ወዲያውኑ እንደመጣሁ አገልጋይ አይደለም የሆንኩት አገልጋይ መድረኪያጅ ምናምን ዘማሪ ምናምን አይደለም የሆንኩት በቁጭ ብዬ ልክ እንደ አሁን እንደተወለደ ሰው ያው አሁን እንደተወለዱ ህፃናት የቃሉን ወተት ተመኙ አይደል ቢለው እንደተወለዱ ህፃናት የቃሉን ወተት እየተጋትኩ ነው ያደጉት ከዛ በኋላ ነው እንግዲህ እንደዛ እያደረገ እግዚአብሔር እያሳደገ እያሳደገኝ እግዚአብሔር ክብር ለስሙ ይሁንለት አሁንም ለክብሩ ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ አለ ማን ነው ያለው ጳውሎስ ነው ጳውሎስ ዛሬ የለም የጳውሎስን አገልግሎት ማገለግለው ነው ስሜ ቀጸላ ምናምን ይሁን እንጂ እኔ ማገለግለው የጳውሎስን አገልግሎት ነው እኔ ምሰብከው ጳውሎስ የሰበከውን ጌታ ኢየሱስን ነው ስለዚህ በዛ ውስጥ ሲያሳልፈኝ እግዚአብሔር በብዙ ነገር ነው ያሳልፈኝ ብዙ አሁን እንዳልኩ ምድረ በዳም ይመስሉ ነገሮች አሉ ከቦታ ቦታ ስዘዋወር ለምሳሌ እዛ ሰሜኗ ኢትዮጵያ ውስጥ ነው እኔን ጌታ ያገኘኝ ባህር ዳር አንድ አራት አመት ቆየው እዛ ወደ አዋሳ ሄድኩ አዋሳ ሄጀ ቆየው የተወሰኑ አመት አልሞላኝም ወራቶችን የቆየው ግን ጸልይ ነበር እዛ በጣም የሚገርም በህይወት እግዚአብሔር እዛ ትልቅ ስራ ሰርቷል እንደገና እግዚአብሔር ብዙዎችን በእኔ በእኔ ስል ምን ማለት ነው እኔ ሳልሆን እሱ በእኔ ስራ ሰርቶ ብዙዎች ወደ ጌታ ወደ ኢየሱስ ክርስቶስ ወይም ወደ ትክክለኛው እውነትና ህይወት መንገድ ወደ ሆነው ወደ ጌታ ወደ ኢየሱስ ክርስቶስ ወደ እግዚአብሔር ወደ ፍቅሩ ልጅ መንግስት ፈልሰዋል እግዚአብሔር ስለዚህ ሁሉ ክብሩ ለእርሱ ይሁን ምክንያቱም አገልግሎት አገልግለህ ለአንተ ብለህ የምትሄደው አደለም አገልግሎትን አገልግለህ ለባለቤቱ ለምታገለግለው ባለቤት አስረክበው የምትሄድ ነው ስለዚህ በጣም በተከፈለ ዋጋ እግዚአብሔር በብዙ ሁኔታ እያሳለፈ እዚህ አድርሶኛል አሁን ደግሞ በሚገርም ሁኔታ እግዚአብሔር በህይወት ትልቅ ስራ እየሰራ ነው እግዚአብሔርን አመሰግነ አንዳንዱን ነገር እርስ ብዙ ብዙ ቦታ ላይ አያነሱትም ሊያነሱት አይወዱም አንዳንዱን ግን ትንሽ ብናነሳው ብዬ በኋላ ላይ ልናነሳው እንችላለን ምክንያቱም ወንጌል እንዲ በቀላል እኛ ጋር አልደረሰም ብዙ የሚከፍሉ ዋጋዎች ተግዳሮቶች አሉ እነሱንም ብንካፈላቸው ብንሰማቸው ጥሩ ነው ብዬ አስባለሁ ግን ከእርስ በጣም የተደነኩት የተማርኩት ነገር እኔም ለራሴ ሌሎችም ቢማሩበት ብያልኩት ነገር አንድ ቃለ መጠይቅ ላይ ሲናገሩ ስለ መርጌታነት ሲያነሱ መርጌታነት ያው በትምህርት ውስጥ ነው የላቀ ነው በቤተ ክርስቲያን ውስጥ ሰርተፍኬት ነው የሚሰጠው የተማረ እንትን ያለ ነው እና እንዲሁም እርስ እንደ ቀልድ ቴኒሽ እንዲሁም የሚያስታበይ አይነት ነው የሚልም ነገር አንስተው ነበር መሪ እና ከዛ ማንነት መጥተው ልክ ወንጌል ብርሃን ሲበራለት ደግሞ ይሄኛውንም ስነ መማር አለብኝ ብለው ትምህርት ቤት እስከ ማስተርስ ደረጃ ሄደው እንደገና ተምረዋል እና በጣም የሚያስደንቅ ህይወት ይመስለኛል እና ደስ ስላለኝ ነው ትምህርት ቤቱን እንግዲህ በዚህ የሚከተሉ ወንድሞች ስላሉ አንደኛው እግዚአብሔር በርካት እኔ አብራ የተሰደደች ጥሩ ሚስት እግዚአብሔር ሰጥቶኛል እሷ ነች እንድማር ቄስነት አስተሳሰብ ብቻ ይዘህ እማ መቀጠል የለብህም ያው እሷ ተምራለች የኬሚስትሪ መምህር ነበረች እና አሁን ያው መስሪያ ቤት ነው ምሰራው ከምንድን ነው በግፊት አስገባች እሷ አብራኝ ነበረ ከአገልግሎቱ በፊት ከሳቴ ብርሃን ስብከተ ወንጌዘ ኢትዮጵያ ነበረ የነበር ነው እሷ ማብራ የነበረች እና ትጎተጉታ ያለች እንድገባ እንድማር ሳነብ ታያለች ማለት ጥረት የንምስ ተያለች ታያለች በቃ ትጸል ግን ደግሞ ትምህርት ብትጨምርበት ይሄ ቲዎሎጂካል የሆነውን ነገር ብትጨምርበት እንዲው ጥሩ ነው ምናምን ትለኛለች ከዛ ወንድሞችም ደግሞ ዛብረው የሚያገለግሉ ግባና ተማር ብለውኝ ገብቼ ብርሁ ተስፋ ነገር መለኮት ኮሌጅ ጀመርኩ እግዚአብሔር ረዳኝ በዛ ውስጥ ላይ የሚገርምህ ይህን እንደንትላን ወንድሞች ማመስገን ስላለብኝ ትምህርት ቤቱ መጀመሪያው አገልግሎቱ ከፍላለሁ ብሎ ነበር ያስገባ አገልግሎቱ አቅም አጠረው መክፈል አቃጠው ማቋረጥ ደግሞ አልቻልኩም ትምህርቱ ጣፈጠኝ ይጣፍጣል በጣም ምክንያቱም እኔ በፊት በጀሮ ምሰማው ዝም እያለ አደል ቴዎሎጂ መንፈስ የለው ምናምን ይላሉ እንዲሁም ዛሬ ነው አጋን ሳስወጣ ወጣ ደስ የሚል በቃሉ ቃሉ ነ ቃሉ መንፈስ ሰይፍ ነዋ በቃሉ ነዋ አጋንት ምታ እና ሰው አንዳንዱ እኔ ሊኖር ይችላል አላውቅም እኔ የተማርኩበት ቴዎሎጂ ግን ወይም ትምህርት ቤት ግን በጣም ያስታጥቀሃል እንድትጸልይ ያደርግሃል እንድተጋ ያደርጋሃል ከቃሉ ጋር እንድትሆን ያደርጋሃልና ያንን ትቶ ለመውጣት በገንዘብ በክፍያ ጥረት አቃጠኝና ዝም ብዬ ቀጠልኩ ለምን አትከፍል ምናምን ይሉኛል እና ያው እኔም ደግሞ ማንነቴን እንዲ ብዙም አልናገርም ያው መርጌታ ነኝ ምናምን ማለት ማቀራራት አያስፈልግም ለጌታ ክብር ይሁን ጳውሎስ እንደ ጉዳት ነው እንደ ጉዳት ስላለ ከጳውሎስ ከሆነ የምንማረው እንደሱ እያደረጉት ነው መሄድ ያለብኝ ና እንደዛ ሲሎይ ከዛ አንዳንድ በጣም የቀረቡ የወንድሞች እና እህቶች አሉ እነሱ አንድ ጊዜ አንዱ ሲከፍል አንዱ ጊዜ አንዱ ሲከፍል ዲግሪውን ጨረሱ ዲግሪውን ስጨረስ ማስተርስ እንጀምራለን አሉ ማስተርስ ሲጀምሩ ን የቀረው ደወሉልኝ አይ እንዲው ብትማር ምናምን አሉኝ መምሩም ደወለልኝ መምር ፋሲል ግዛው ይባላል ደወለልኝና ለምናት ማር ምናምን አለኝ አይኔ እኮ እንደዚህ እንደዚህ ነው ልጅ ወልጅ አሁን ቤት ክራይ ምከፍለውም የለኝም ደሞዝ የለኝም ምናምን ስል አይ በቃ እኔ ይከፍላለሁ አለኝ አንድ ወንድ የተወሰነ የከፍላለሁ እየተንገዳገድ ኮኔ ጋር ቀላል ነው ክፍያው ብዙም አልነበረ ከዛ ገባው ገብቼ ያው በሊደርሽፕ ነው የመንፈሳዊ ሊደርሺፕ ነው የተማርኩት እሱ ነው ማስተርሴ ስለዚህ ምን ፈልጌ ነው አንድ ሰው የልብ መነሳሳት ካለ እግዚአብሔር መቸም ድሮ ሰዎች እንደሚሉት ጴንጤዎች ከሰማይ ብር ይወርድላቸዋል ብር ይንጠበጥብላቸዋል ተጨፍነው ሲጸልዩ ምናምን እንደሚባለው አደለም እግዚአብሔር የሚሰጥ ሰው ነው እና ሰዎችን ካጠገብ አድርጎ እግዚአብሔር እንድማር አደረገኝ መማሬ ለእኔ ትልቁ ደስታዬ ነው ግን ዛሬ አንተ ላይ ነው እኔ አክል አጉልቼ ስለ ትምህርት የተናገር ደግ ነው እንጂ ምክንያቱም እኔ ይሄ ትልቅ ትህትና ነው ብዬ ስለማስብ ነው ማለት አንዳንድ ጊዜ እንዲ በዛ ጥሩ አገልግሎት ያለው ሰው እርግጥ ነው የወንጌል ብርሃን ነው የወንጌል ብርሃን ደግሞ ሲበራለት ሰው የሚቀጥለው የሚኖረው ህይወት አለ ግን ደግሞ ተመልሶ እንደ ልጅ እንደ አዲስ ደግሞ ትምህርት ቤት እየገባ ከታች ደግሞ ለማወቅ መፈለግ ለመማር መፈለግ ትልቅ ነገር ይመስለኛል እዚህ ከዚህ ቀደምም መር ጌታ ሌሎች ሌሎቹ ነው ጋብዣ አውቃለሁ እና አንዳንዶቹንም ስናጫወት በእናንተ አገልግሎት ውስጥ እንዴት ይካፍሉ እንደነበረ ሰማ ነበር እና የብዙዎቹ የእርሶ ፍሬ እንደሆኑ አውቃለሁ እና እስቲ ትንሽ አጫወትኝ ነው ብዙዎች በተለይም ቤተ ውስጥ ላይ ያሉ አሁንም እንኳ እየደወሉ በሚዲያ በመለቃቸው ትምህርቶች እየተጽናኑ ያሉ እዛው አገልግሎት ላይ ያሉ ካህናት መምህራን በጣም የሚገራርሙ እግዚአብሔር እየረዳቸው ያሉ አሉ እንዲሁ እዚህ ላይ አንድ ነገር ልንገር በኢትዮጵያ ቤተ ክርስቲያን አራት ጉበያት የሚባሉ አሉ እና ከአራቱ ጉባኤያት አንዱ ዜማ ነው የዜማ ነው ከጉበያቱ አንዱ ዜማ ነው እና አብዛኛውን ሊቃውንት የሚባሉት ወይም ደግሞ በቤተ ክርስቲያኒቱ አገልግሎት የሚያገለግሉት ዜማ ላይ ነው ትኩረታቸው እኔን ጨምሮ ማለት ነው እና ይህ የመጽሐፍ ቅዱስ ማንበብ የተለያዩ መጽሐፍትን አንብቦ የመረዳት የማስተማር የመስበክ ምናምን ነገር የሰንበት ተማሪ እና በተለያዩ ኮሌጆች ላለፉ ነው እና ወይ ኮርስ ሰልጥነህ ነው ነገር ግን አሁን እግዚአብሔር ዘመን ሲያመጣ እኔን ዜማ የማውቀው ወይም ቆቋ ምናምን ስል የኖርኩትን ሰውዬ እግዚአብሔር ቀየረኝና ሰባኪ አደረገኝ አሁ ሁለቱ ማለኔ ጋ ዜማውም አለ ቋቋቋሙ አለ ዝማሬ መዋሲቱም አለ ቅዳሴውም አለ ምልክቱም አለ ጭረቱም ድርሰቱ ማነው ድርሱም አንብሩ ምኑም አለ ግን በጣም የሚገርመው ጠቃሚውን ትምህርት የዘላለም ህይወት ያለበትን ትምህርት እለነው ነው የኖር ነው ሳንማረው ይህን ቅዱስ የእግዚአብሔር ቃል ስለዚህ አሁንም ምን ሆነ መሰለ እሱ ተቀየረ ተቀየረና በዛ ውስጥ ያሉ ወንድሞች ማንበብ ጀመሩ ምንድ ነው የሚያነቡት ቀጸላን ምነካው አደለ እን ምነካው የቄስልጅምንድ ነው እንዲያደረገው ምንድን ነው እንዲያደረገው ለምንኛ ሳናነብም? ምናምን የሚሉ አሁን ያው ዘመኑ ታውቋለ ቴክኖሎጂ ይደውላሉ እንዴት ነው ምናምን እግዚአብሔር የተባረከ እኔ በጣም ነው ደስ የሚል እና በሚለቀቁ ቪዲዮዎች ራሱ እኔ በማደርጋቸው ቃለመጠይቆች እያንዳንዳቸውን ሰዎች ደውለው ሲነግሩኝ በቤተ ከነቱ በኩል ብዛምንትን የለውም ይሄ ዛቻ የለውም ትክክል አደለህም አይሉም ይታወቃል የሚታወቅ ነገር ስለሆነ ስለዚህ ምስጢሩም ማርቆስ ላይ እኛንን መሰከርንለት መሰከርንለት ስንመሰክርለት ግን ትንሽ አስቸጋሪ ሁኔታ ላይ ነው የነበረው ከዛ በኋላ እግዚአብሔር ረዳው ብዙ ነገር እግዚአብሔር ፈታው ከተፈታ በኋላ ያው እንግዲህ እኛ ተከታትለን አብረ ነው እንትን ከዛ በኋላ የራሱን መንገድ ሄደ አገልግሎት ጀመረ እግዚአብሔር ክብሩን ይውሰድ ስለሆነ በቃ እኔ አሁን ምንም ይሁን ምን አንድ ሰው ከዛ ወጥቶ የራሱን አገልግሎት ጀመሮ ማየት በራሱ ይሄ ነገር ነው ይሄ አንዱ ራሱ ፍሬህን ፍሬህን ማየት ብዙ በርካቶች እኔ አሁን እሳቸውን አንድ እንደዚህ በእኔ በኩል እዚህ ስለነበሩ እንደ ለማስታወስ ያክል አነሳው እንጂ በርከት ያሉ መሪጌቶች ጋር ብዙ ፍሬ እንዳላችሁ አቃለሁ እዛ እንደምታገለግሉ ቅድም ነካ አርገውልኛ እኔ እንዲሁም በደንብ ቢያነሱት ደስ የሚለኝ ነገር ምንድን ነው ለምሳሌ በታድሰው አገልግሎት ውስጥ በርካታ አስተማሪዎች መምህራን መሪጌቶች እየወጣችሁ የወንጌል ብርሃን ለመናገር ብዙ ታደርጋላችሁ ትናገራላችሁ እዛ መካከል ግን ጓደኞቼም ሲነግሩኝ በተለይ በቤተክርስቲያን በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉ ወዳጆችም አሉኝና ሲነግሩኝ የእሳቸው ለየት ይላል ይላሉ ትንሽ ጠንከር ይላሉ እሳቸው ይላሉ ትንሽ በወልድነትም አለ መሳለኝ ከሚነግሩኝ ነው እነሱና እሳቸው ትንሽ ያበዙታል ምናምንም ይሉኛል እና እንዴት ነው ይሄ ነገር ማለት በእንዲህ በድፍረት ብዙ ነገሮችን የመናገር ነገር እንዴት መጣ የሚለው ማሳፍ ፈልግ መጽሐፍ ሲናገር እውነት እውነት እላችኋለሁ ነው የሚለው አይደለም ጌታ እውነት እውነት እላችኋለሁ ማለት እውነትን አጽንኦት ሰጦ ለምን ተናገረ ሀሰት ግን አልላችሁም አላለም አይደለም ሀሰት ግን አልላችሁም እውነት እውነት ግን እላችኋለሁ አይደለም ያለው እውነት እውነት እላችኋለሁ ለምንድን ነው እውነት እውነት ነው የገባኝ እውነት የፍርሃት እውነት አይደለም መጽሐፍ ሲናገር ለባርነት የፍርሃትን መንፈስ አልተቀበላችሁም ይላል ምን ማለት ነው ሰውን ታከብራለህ አባቶችን አከብራለሁ ራሴ ወንድሞችን በእኔ ምኩያሉትን አከብራለሁ ነገር ግን የያዙት ትምህርት የያዙት ትክክለኛ ነው ወደ እግዚአብሔር መንግስት ያስገባኛል ብለው የያዙት ነገር ግን ትክክል አይደለም ስለዚህ አንዳንዶቹን ከሳት ነጥቃቸው አውጡ ሲል አንተ ከሳት ውስጥ ልታወጣ ስትሄድ ሳቱ ሊያገኘ ይችላል ወንድም አለ ከሳት ነጥቄ ለማውጣት ግን ህይወት እስከሰጠ ድረስ እግዚአብሔር እስካቆመ ድረስ መንፈስ ቅዱስ በውስጥ እስከሰራ ድረስ ይህንን እውነት ከመግለጥ ወደ ኋላ እንደማልል እግዚአብሔር ነው ያነሳሳይ ማንም አደለም ከትቢት አደለም ከአመፀኝነት አደለም ከምንም አደለም እግዚአብሔር ምስክሬ ነው ጌታ እንዲህ ነው ያለው እናንተ ሸክም የከበደባችሁ ሁሉ ወደ እኔኑና እኔ ማሳርፋችኋለሁ ቀንበሬም በላያችሁ ተሸከሙ ከእኔ ተማሩ እኔ የዋህ በልቤም ትሁትነኝ ነው የሚለው ግን ጌታ ደግሞ ፈሪሳውያን ዘንድ ሲደርስ እናንተ በኖራ የተለሰናችሁ መቃብር በኖራ የተለሰነ መቃብር ናችሁ ይላችኋል ውስጡ ላይ ሬስ አለው ግን ውጩ ያምራል ይላል እና አንዳንድ ጊዜ የእግዚአብሔር ቃል ለምክርም ለተግሳጽም ልብንም ለማቅናት የተጻፈ ቃል ስለሆነ የትኛውንም ውሸት የሆነ ነገር በእውነት ማጋለጥ የግድ ነው እውነት እያለ ውሸት ይዘ የምትቀጥል ከሆነ እውነት ይህ ነው ብለ ማሳየት ግድ ነው ለእኔ ይህ የተሰጠኝ ከእግዚአብሔር የተቀበልኩት አደራ ነው የወንጌል አደራ ነው አባቶች በፊት ነጴጥሮስን ያው ተውቃለ በሐዋርያት ሥራ ምዕራፍ ሁለት ድረስ ከሐዋርያት ሥራ ምዕራፍ ሁለት በፊት የነበራቸው ህይወትና ከሐዋርያት ሥራ ምዕራፍ ሁለት በኋላ ያላቸውን ህይወት ስታየው በጣም የሰማይና የምድር ያክል ርቀት አለሁ ትላንትና በገረድ ፊት የካደው ጴጥሮስ በአደባባይ ሄደና እናንተ ሰቅላችሁ ይገድላችሁታል። ምንድ ነው እንዲያደረገው ስትል የእግዚአብሔር መንፈስ በውስጡ ስለተሞላ እውነት ስለሚናገር አየው ጌታ እሱ ያከብረኛል ያለው መንፈስ ስለወረደበት እሱን ስለተሞላ ማንም ሰው በእውነት ዳግም ተወልዶ በመንፈስ ቅዱስ የታተመ ሰው ሰውን ይወዳል ሰውን ምትወድ ከሆነ ግን የምትወደው ሰው የሆን አይደለም እኔ ብር የለኝም ወርቅም የለኝም ያው እግዚአብሔር ምስክሬ ነው ደሞዝም የለኝም እኔ ግን ያለኝ ከእንቁ የበለጠ የከበረ የእግዚአብሔር ቃል በውስጥ ያለ ይህንን ቃል እኔ ብቻ ድኝ እኔ ከሞት ሰርዷዊ ቀል እንዳለችዋ እንስሳ ወንድም ያጠገብ እየሞተ ማየት አልፈልግም ኢቭን ፓትሪያሪኩ እንዲህ ቦቱ አልፈልግም ስልጣናቸውን አከብራለሁ እላይ ያላቸውን የተቀበሉትን ስልጣን አከብራለሁ በሲኖዶሱ ያላቸውን ኃላፊነት አከብራለሁ ግን ነፍሳቸው እንድጠፋ አልፈልግም ለምን ሲባል መዳንም በሌላ በማንም የለም ይህንን ቃል እስካልሰበከ ድረስ ይህንን ቃል አለባብሰህ ይሄ በቃ ትክክል ነው ግን ይህንም እንቀበላለን ይህንም እንቀበላለን ጀርባውንም ፊቱንም እያልክ ምትሞት ከሆነ እንዳትሞት እኔን ግደለ እንጂ አባቶች ሲሞቱ ሞታቸው ልፈታቸው በበሽታ አይደለም በታሪክ እንደምናጠነው በአንበሳ ጉድጓድ ተጥለዋል በእሳት ተቃጥለዋል በሰይፍ ተቆርጠዋል ምንም አደለም እኔ የሚያሳዝነኝ ግን ቤተ ክርስቲያን ነን የሚሉ ሰዎች ክርስቶስን ሲሰበክ ማሳደድ ክርስቶስን የሚሰብኩ ሰዎች በቃ እነዚህን በሏቸው የሚሉት ያሳዝኑኛል ታዲያ ቤተ ክርስቲያን ማለት አሳዳኝ ናት ቤተ ክርስቲያን እኮ ተሳዳ እግዚአብሔር ጠብቆ የሚያኖራት ራስ ያላት ናት እኮ ቤተ ክርስቲያን ስለዚህ እንደ ያደረገ አንተም ላይ ትንሽ ቆጣ ብዬ እናገራለሁ ግን ወድሃለሁ እግዚአብሔር የተባረከ ይሁን ስለዚህ ሰውየው እንዲሞት አልፈልግም እህቴ እንድትሞት አልፈ ወለተ ማርያም ወለተ ሰንበት እንድትሞት አልፈልግም ገብረ ዮሐንስ ገብረ ኪዳን እንዲሞት አልፈልግም ያው በዚህ ስም ስለሚጠሩ ነው አብዛኛው እንዲሞቱ አልፈልግም በገብረ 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 ገብረ እግዚአብሔር ይሁኑ በክርስቶስ ኢየሱስ ስም ነው የእግዚአብሔር ባሪያዎች አገልጋዮች ይሁኑ እግዚአብሔር የተባረከ ይሁን ይሄ ነው እኔ ምንም ሌላ እንትን የለኝ አጀንዳ የለኝ ፖለቲካ ድሮ ፖለቲከኛ ልመሆን ሞክር የነበረ ያው ወደ ብርሃኑ ሳል መጣቀድም እንዳልኩ ልሞክ በጣም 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 ብዙ እንትኖች ነበሩ ግን ኢየሱስ አሰረኝ ያዘኝ ስሙ ለዘላለም የተባረከ የታረደው በግ ስለዚህ እሱን ልመሰክር ነው ጥሬ የሱን ሳያውቅ በሱ ደም ሳይታጠብ ዝም ብሎ ንስ አባቴ ኃጢአቴን ያስተሰር ያለኛል እያለ የሚኖር ህዝብ ላይ ሳይወጣ ዛሬ ሚኖ መልክቴ እና እንግዲህ ለመግዳል የሚንቀሳቀሱ ሰዎች ደግሞ ይረፉ የፉኝት ልጆች ነው የሚባሉት እነዚህ ጌታ የፉኝት ዮሐንስ አለ እናንተ የፉኝት ልጆች ከዚህ ከአሁኑ ቁጣ እንድትድኑ ማን መለከታችሁ ያላችሁ ስለዚህ የፉኝት ልጅ መሆን አያስፈልግም አሜን ብሎ መቀበል ነው ቤተ ክርስቲያን አሁን መሰረቷ ማን ነው ክርስቶስ ክርስቶስ ከሆነ ክርስቶስ ብቻ ለምን ዘያአመን በወልድ ቦ ህይወት ዘላለም በወልድ ያመነ የዘላለም ህይወት አለሁ ልጁ ያለው ህይወት አለሁ አየው ልጁ ከሌለ ሀብም የለህም ይላል መጽሐፍ ቅዱስ ወልድ ከሌለ አብም የለህም መንፈስ ቅዱስም የለህ ሲጀመር ስለዚህ ይህንንውስጥ የሚቃጠር ሰው እየጠፋ ያለ ሰው አለ በጦርነት የሚያለቅ ህዝብ አለ በረሀብ የሚያለቅ ህዝብ አለ የኢትዮጵያ ህዝብ የሚፈውሰው ወንጀል ነው ጦርነትን ሚሽር ቀስጥን ሚሰብር የእግዚአብሔር ቃል ነው ስለዚህ ይህንን መስበክ ግዴታዬ ነው እንዲያውም እግዚአብሔር ቢረዳ እኔ በየአደባባይ የሰላም ወንጌል መስበክ ነው አላማይ ወንጌል ግን ሲሰበክ ለማያምኑት መሰናክል ነው እንቅፋትም ነው ወንጌል ኢየሱስ ስለሆነ ኢየሱስ የመሰናከያ ያለት ነው ይለዋል መጽሐፍ ቅዱስ ስለዚህ ወንጌል ሲሰበክ እንትን ሚላቸው ለምሳሌ አሁን በሙስና በቤተ ክርስቲያን ሙስና ሲባላ ሲተረማመስ አብረው ምመናንም ለአንዳንዱ ያጨበጭቦለታል አንዳንዱን ይሰድቡታል ሙስና ይሄ ሙስን ጥፋት እኮነ ሙስና ጥፋት ነው የሚለው በግዙ ሙስና ሲሰራ ዝም በቃ እንድታረቅ እንሸማገል ኢየሱስ ብሎ ቀጸላ ሲናገር ግን መናፍቅ መልካ ኢየሱስ የደረሰችው ቤተ ክርስቲያን ኢየሱስ ብዬ ስናገር አራ መናፍቅ ሆኗል ቀጸላ የሚባል ሰውዬ መኖር የለበት እዚህ ካቴድራል ውስጥ ምን አገባ ኔ አባቶች በወንዝ ስር በዛፍ ስር የሰበኩ የህደክ ሆነ የኔ ጌታ ራሱ ጌታ አቧራ እየጠረገ ነው ሄደው አንድ ቀን ተራራ ወጦ ነው ክብሩን ገልጦ ለእነ ጴጥሮስ ትንሽ ያሳየቷቸው እዚህ ንቆይ ያ ነገር ይቅርብን ያሉት እና ይህንን ከመናገር ወደኋላ ልልም ልልህ ነው በተለይ በዚህ መጠን ሲበራ እናንተ የኖራችሁበትም ነገር ራሱ ስላለ እሱም ራሱ ገፊ ነገር ይመስለኛል ለዚኛው እና እርሶም ትንሽ ሊነኩት ሞክረው ነበር ግን በተለይ የወንጌል ተግዳሮቱ ቀላል ነው ስሰማ ለምሳሌ እርስ ወደ ተወለዱበት አካባቢ አይሄዱም ቤተሰብ ጠይቅ አይቻልም ብዙ የተከሰቱ ለምሳሌ በእኛ ባህሎች ውስጥ ሀዘን ደስታ በጣም ትልቅ ነገር ነው እነሱን መካፈል አልተቻለም አሁንም እንኳን እዚህ ከተማ መካከል ደበቅ ብለው ነው የሚሄዱት ግን እንደው ትንሽ ገለጥም ካሉ ባለፈውም እንደውም አስኮናኝ ብለው አይነትም አለና ቀላል ነው ወይ የወንጌል ተግዳሮት እንግዲህ አርሰው ካልከ ያነስዋለሁ እኔ ወጣውት በዛ ቅድም እንዳሉ ሰሜን ኢትዮጵያ ላይ ነው አዲስ ቅዳም የሚባል ገብርኤል ቤተ ክርስቲያን ይባል ነበረ ዛ የነበረው እዛ ጋ እንግዲህ ታድሱ አገልግሎት የሚያገለግሉ ልጆች ናቸው ውስጥ ለውስጥ እንግዲህ አሁን ይህን በትልቅ እንትን ስለሚያስቀምጡ ያው ማህበር አስገብተው ትንሽ አስቀጥቅጠውኛል እግዚአብሔር ይባርካቸው ጸጋ ይብዛላቸው ወንድሞች ምክንያቱም እንደዛ ነው ወንጌል ሞክረው ነበር ብዙዎች አታለው አረቄ ቢራ ምና ሰውዬ ሚሪንዳ ጋብዘው ለመመስከር ሞክረው ነበር እዛ በፊት አልቻሉም እኔ ሚሪንዳ የሚያጠጣኝ እንዲሁም የሆነ በሽተኛ እንዳደረገኝ ነው ምቆጥረውና ያኔ ማለት ነው አሁን ደግሞ የሆነ ጠጥቶ ባጠገቤ ሲሄድ እሱ በሽተኛ እያደረገኝ ነው እግዚአብሔር የተባረከ ይሆን ስለዚ ከዛ የሚለይህ እግዚአብሔር መንፈስ ቅዱስ ስለሆነ ማንንም ሰው ግድ አትጠጣ ብ መጠጣ አታስቆሙ እግዚአብሔር መንፈስ ቅዱስ ከታተመ እውነተኛ ንፍስ ከታተመ ይተዋል የግድ ነው ሲጸል እየለቀቀው ይሄዳል እየተንን ይሄዳል አንድ ጊዜ ጮሆም ይወጣ አይደለም መድረክ ላይ የሚጮሆም ብቻ አይደለም አጋንት ወጣለት ማለት ያለብን እየ በቃሉ እየተሞላ እየተሞላ እየተሞረደ ሲሄድ አጋንት እየወጣ ይሄዳል ቃሉ እየተሞላ ይሄዳል በዚህ ነው በቃሉ በሙላት ይኖርባችሁ መንፈስ ይሙላባችሁ እንጂ ወይን ጠጃ ተስከሩ ስለዚህ ወንጌል እንትን ነው እኔ እንድ ይቀርታ ዋጋ ከፍዬ የሚለው ነገር ለኔ አይመቸኝ እኔ ምን ዋጋ ነው የከፈልኩለት የኔ ጌታ ዠርባህን አየሁት ጅራፍ አቁስሎታል እጅና እግርህን ችንካር ወጥሮታል ከጎንህ ይፈሳል ደምና ውሃው ልቤን አሸነፈው ፍቅር ሀያል ነው አለ ወንድማችን ትዝታው ሲዘምር ማን ይከፍላል የፍቅርህን እዳ ስለ ነብሱ ላየህለት ፍዳ ትንግርት ነው ከህሊና በላይ ንገስልኝ በምድበ ዋጋ የከፈለልኝ የኔ ጌታ ስሙ የተባረከ ይሁን ግን በዛ ውስጥ ደግሞ በአለም ሳላችሁ አለባችሁ የራሳችሁ መስቀሉን ተሸከሙ ስላለ መስቀሉ የኔ ነው የራሴ ነው እሱ መስቀል መከራ ነው በሱ ስታለፍ ግን አንትን አለ ማህበረሰብ ትገለላለህ መጀመሪያው መጀመሪያ ያገለሉ ዘመዶች ናቸው እናቴ አባቴ እዛ እያለ ጎረቤቴ ምናምን እያለ ሄደ ረክሳሃል አሉ እኔ እኮ ቅዱስ ነኝ እኔ ቅዱስ አልሆኑ በደሙ ተቀድሳቸኋል የሚቀድሱትና የሚቀድሰው ከአንድ ወገን ናቸው እያ ላይ እርኩስ አሉኝ እንደሱ በእርግጥ ዲያብሎስ ራሱን እየሰደበ በሰዎች ላይ ንግሱ የተቀመጠ መንፈስ ስለሆነ ይህን ከማለት ወደኋላ አይልም ዲያብሎስን ቅዱስነ ስትለው ነው የምትሰድበው ዲያብሎስን እርኩስነ ካለው ምግባሩ ነዋ ርኩስነ አንተን አሁን ሰውነህ ብልህ ሰውነህ አዎ ግን እንስሳ ብልህ ግን አበዱ እንዴ እንዴ ነው ምትለ አደለ ዲያብሎስን አሁን እርኩስ ነ ባህሪ እርኩስ ነው ብትለው አሆነኝ ነው ሚልህ ቅዱስ ነህ ብትለው ግን ባህሪው አደለም ስለዚህ ሰዎች በዛ መንፈስ ስለሚነዱ ነው እርኩሱን እርኩስ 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 ቢያሰኛቸው እሱን ኮ ነው እየቀደሱት ነው በራሳቸው እና ሳልፍ በዘመዶች ዘንድ እናቴም አባቴም ሞተዋል የሉም አባቴ ካህን ነው ሞተ አልቀበርኩትም እንዳት መጣ ተባልኩ ተደብቄ በስውር እናቴ ጋ ሄጄ አልቅሽ የመጣው እናቴ ሞተች እንዲያውም እዚህ ግሯ ላይ የሆነች ቁስል ነበረች ወደ ካንሰር ተቀይራ ነው የሞተችው ብቻ ይህን ስናገር በጣም ትን ስለሚለይ ነው ከዛ በኋላ እሷን በተለይ አልቀበርኳትም አባቴ ሲሞት ከእሷ ዘንድ ሄድኩ እሷ ለማልቀስ ሲሄድ ወንድሞች ና እህቶችን ላገኛቸው አልቻልኩም ና እንትና ስሜት አለሁ ግን ወንጌል ጌታ ስለ ተናገር እንዳልኩ ነው ቅድመ እንደተናገርኩት ጌታ እናቱን አባቱን እህቱን ወንድሙን ሚስቱንም ጭምር ስለ እኔ ሲል ይተው ነው የሚለው ስለ እሱ እሱን ስትከተል አትከተል ሚልህ አካል ካለ ተወው ነው የሚለው ይህን በጣም ነው ማበረታተው ና ይሄ በጣም ከባድ ስለነበረ እናቴን አልቀበርኳትም እንዲሁም ደግሞ ሂጅን መጠየቅ አልቻልኩም እንዲያውም በሐሰት የሚገርምህ መጦ ነበር ተብሎ ታማ ገና ትሞታለች ነገ መቃብሯ ታስቦ እንግዲህ የሚገርምህ እኮ ኔ ሊቃነ ካህናት ምናም የሚባል እኮ ነው ዘሬ ካህናት ምናም የሚባል ገና ነገ ትሞታለች ተብሎ ልጇ መጦ ማታድሯል ብሎ አንዱ ከሰሰ አንድ የደርግ ፊውዳል የነበረ ይሰባ አመፀኛ ትውልድ ያለባት ምርድ ስለሆነች በቁጭት በመንፈስ ቅዱስ ሀይል እናገራል በውሸት ማለት ነው ልጅሽ መጦ አድሯል ብሎ ከሰሳት ስለዚህ እዛ በኋላ ያው ሞተች አልመጣም ብለው ተከራከሩ እንግዲህ ዛው ያዋል ፍታት ሚባላል ያልተፈቱ ፈቾች ተስካር ሚባላል ለሆዳቸው ግን ደግሞ እየረገሙ 109 መዝሙር 109 ን እየደገሙ ሚስቱ መበለትሁን ልጆቹ ወላጅ አልባ ይሁኑ ባለዳ ያለውን ይውሰድበት የሚረዳው ይጥፋ መታሰቢያው ከምድር ይጥፋ የአባቱና የእናቱ ኃጢአት አይደምሰስለት እያለ መዝሙር 109 ላይ ይሄ ማለት የሚነግሩኝ ፍታት ተብሎ ፍታት ላይ መዝሙረ ዳዊት 150 መዝሙር ዳዊት ተደገመለት እስከ እስካመት የሚባለው እሱ ነው ይህን መርገም ስትገልጥበት ነው ቄስ ሚጣለ መዝሙር ይደገማል አደለ አንዳንዱ እኮ ዳዊት እኮ ስለርግማኔ የተናገራቸው እኮ ናቸው ቁረጠው ፍለጠው እኮ ነው አደለ እንዴ ብሎ ኪዳን መጽሐፍ እኮ ነው ይሄ መቶ ሀምሳ ዳዊት አስደግሙላት አስደግሙላቸው ይባላል ሲሞት መቶ ሀምሳው ዳዊት ከሰርክ እስከ ዓመታት አይቋረጥ ቢያንስ አንድ ሰው እስከ ሰባት ዓመት የእናቱን ወይም የአባቱን ቁርባን ማስቆረብ አለበት እስከ ሰባት ዓመት ከያዛ በኋላ ግን እስከ ዘላለም ልጆቹ እስካሉ ድረስ እዚህ ደግሞ ይረግሙታል ልጆቹ ይጥፉ ይላል ሚስቱ መበለት ትሁን ይላል ልጆቹ ዳደግ ይሁኑ ይላል ነኔ አሁን መጻፉን አሁን አንብቡት እዚህ የምትመለከቱ ያንብቡት መዝሙር መቶ ዘጠኝ እዛ ሄደ አንዳንዱ ሟሴት ስታየው ደግሞ የለም ደግሞ አንዳንዱ የሚያጸድቅም ይመስላል ያልተማሩ አስተማሪዎች ምህረት ያላገኙ ምህረት አስገኞች እግዚአብሔርን እጅግ ጠምዝዘው ምረት እንዲያደርግ የሚያደርጉም ይመስሉ አለ አለ ኮ የፍታትም አይነት አለው ስለነበርኩበት ነው አይነት አለው የቁም ፍታት የሚባል ታውቃለ የቁንፍታት ፍታት አዎ ማለት ሀብታም በልቶ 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 ስኳሩም ደምግፊቱም ግፊቱም ነው አንደኛ መቃብሬን ደብረ ሊባኖስ አድርጎልኝ ሁለተኛ ደግሞ የቁም ፍታት ይፈታልኝ ይላል በህይወት እያለ በህይወት እያለ ከዛ ሚስቱ ካለች ሁለቱም ይቆርባሉ ከዛ ከቆረቡ በኋላ ይገነዛሉ እንደ ሬሳ ማለት ነው አንድ አስከሬን ተገንዘው ፍታት ይፈታላቸው አለይኩም ፍታት ልክ እንደ ሞተ ሰው ማለት ነው እግዚኦ አይርፍ እየተባለ እግዚኦ አይርፍ ማለት አቤት ወይ የነብሰ የገሌን የባርያህን የገሌን ነብስ አሳርፍ እያሉ ይፈቱለታል ከዛ በቃ ልክ ተስካሪ ይበላሉ እዛው ቁጭ ብለው ሚን ይህን መርገም እኮ ነው ይህንን እኔ አሁን እውነት ነው ምልህ የሚሰሙ የአባቶች መቅረት አለ በቃ ፈታን እኮ ከስራት ፈታን መርገማችን እንሰበረልን እኮ ሞት እንድል አድርጎ ተነሳ እኮ በቃ በሰማይ ያለ ትልቅ ሊቀ ካህናችን እኮ ነው እሱ አይደል በእርሱ በኩል ወደ እግዚአብሔር የሚመጡትን ሁሉ ዘወትር ሊያድናቸው ይችላል ተብሎ የተነገረልን ህያው የእግዚአብሔር ልጅ ኢየሱስ እኳ አለ በቂያችን እኮ ነው እግዚአብሔር እኮ በቃ እሱን ብቻ ስሙልን ያለን እኮ ስለዚህ እንዲያርገህ የምትኖርበት ሀገር ነው ይህንን ስትቃወም አሁን እንደንትን እንዲሁኖ ይመጣብሃል በተለይም ደግሞ ይሄ ወጣቱ ይሄ አሁን ሴሬሞኒ አዘጋጅ አሁን ከቅርብ ጊዜ ወዲህ ምንጣፍ ማንጠፍ ትልቅ ምንጣፍ ይዞ እየጎተተ ይሄዳል ከዛ ሰውየው በዛ እንትኑ ተሸክሞ ይሄዳል በቃ ምናም ጅሮ ሙጅል ሲበላው ሂዶ በኝ ተማርያም ሲል አትቁም ሲባል የነበረ ቄስ አሁን እንትን ይነጠፍለታል ይሄ አያጸድቅም እንዲያውም እግዚአብሔርን እየሰደቡ መኖር ነው እና በዚህ ሁሉ ግን እግዚአብሔር እኔን ስለረዳኝ መጀመሪያ ምክንያቱም የረዳኝን ነው የሚል መጽሐፍ የረዳኝን እግዚአብሔር እናመሰግናለሁ ሌላውን ልተው ረሃቡን ልተው እዚህ ከመጣሁ በኋላ አንዳንድ ሰዎች አንድ ጊዜ በስንዴ ተልክ ተሽጠ ይላሉ ኮሜንቶች አንዳንዶች ሰረባቸው ስንት ከፈሉ ይላሉ ስንት ነው የከፈለው እኔ በእውነት ነው እግዚአብሔር ምስክሬ ነው አደለም አሁን አደለም ይው አለም እያየ ነው የምናገር የሚያውቀ አጠቃላይ እያየ አደለም አሁን ድሮን በገንዘብ የሚደል ላይ አንዳች አካል የለ ለአንተ ካደላሁ ለአንተ ነ ገንዘብ ስለሰጠኝ ስላሰጠኝ እንዲሁም እኔ እያበላሁ እያጠጣሁ ከአንተ ጋር ወግናለሁ እዛ ውጭ ለማንም በገንዘብ የሚሸጥ ህሊና የለኝ እኔን የገዛኝ በነጻ በደሙ በዋጋ ተገዝታችኋል ለራሳችሁ አይደላችሁ በስጋችሁ እግዚአብሔርን አክብሩ ተብሎ የተነገረው የእግዚአብሔር ልጅ ባፈሰሰልኝ ደም ለእግዚአብሔር ተገዛው ተቤዣው ስለዚህ ማንም ሳንቲም እዚ እስኪንትኑ ምን ወንጌላውያንይከታተለኛ እስኪ እኔ ገንዘብ የሰጠኝ ካለ እውነቴ ነው በገንዘብ ገዝቶ ያመጣ ያካልካለ ሲጀመር ወንጌላውያኑ ጋር እንትን የለኝም የራሴ አገልግሎት ነው ያለኝ ቤተ ክርስቲያን ራሷን ትቀይር ትታደስ ነው ዋናው አላማችን እና እዛ አገልግሎት ላይ ነው ያለው እግዚአብሔር የተባረከ ይሁን አልተገዛውም ወንጌል ግን አንድ ስላደረገን አንድ ምን ሆን ይመስላቸዋል ትክክል የወንጌል መከራን ያነሳውት ዝምብ አይደለም የሰማቸውም ያየዋቸውም ጠጋቤ አንዳንድ ስላሉ ሰው በትህትና ሊነኳቸው ስላልፈለጉ እኔም ሳልነካቸው ልለፍ ግድ የለም ተመልካቾች ይረዱናል ብየተስፋ ተስፋ አርጋለሁ በተለይ የእኛ ተመልካቾች ብዙ ጊዜ ነገሮችን ስናነሳ ይረዳሉ ብየተስፋ ተስፋ አርጋለሁ እና በርካታ የወንጌል ተግዳሮቶች አሉ አሁንም ድረስ እና አስፈላጊ በሆነ ነገር መቆም ባለብን ነገር መቆም ያለብን ይመስለኛል ብዬ አነሳለሁ የዚህ የእንትን ነገር ሲያነሱ አንድ ሀሳብ ወደ ልቤ የመጣ ወደ ዋናው ጉዳዮች መለሳለሁ የዚህ የሙት አመት ሽኝት አሁን ያነሱት ፍትሀት የሚባለው ነገር አስደንግጦኛል ምክንያቱም ቃላቶቹ ሁን ሲዘረዝሯቸው እኛ እንደ ጸሎት ነው ብዙ ሰው የሚያስባቸው የሆነ ለት ወይም ደግሞ እንደው ነፍሱን ፈጣሪ ይቀበለው የሚል አይነት እንደሆነ ነበር እና መቼም ሰው እርግባን እየሰማ ሜን ይላል ብዬ አላስብም እና ከቋንቋ ነው ወይስ ችግር ለምሳሌ ግስ ነው ከቋንቋ ነው ወይስ የወንጌል ብርሃን ስለተጨበንበት ነው ሰው ቋንቋው በፊት ሲነገረን የነበረ እኔንም ጨምሮ የመላይክት ቋንቋ ና የእግዚአብሔር ቋንቋ ነው ብለን ነው ግዙን ስነወራው የነበረው አሁንም እንኳ ከአንተ ጋር ሳወራ ግዝ እንድናገር የሚገፋፋይ ነገር አለ ቋንቋውን ዋና ብዬ ስለያዝኩት ማለት ነው አንዱ ትምህርት ቤት መግባት የጠቀመኝም አንዱ እሱ ነው አሁን ከዛ በኋላ ግን አንዳንድ የቅኔና የመጽሐፍት መምህራን ኖ አይደለም ግዝ እንደ የትኛውም ቋንቋ ቋንቋ ነው እንጂ የመላእክትና የእግዚአብሔር ቋንቋ አይደለም የእግዚአብሔር የራሱ የሆነ ቋንቋ የለም ሁሉንም ቋንቋ ይሰማል እግዚአብሔር ለሁሉም ቋንቋ ይሰጣል እንጂ እሱ መግባቢያ ብሎ ለአንዱ እንትን ያለው የለም ሚሉ ብዙ ሰዎችን አይቻለሁ ከሊቃውንት መካከል ስማቸውን እዚህ መጥቀስ ስላልፈለጉእና? እና ህብረተሰቡ ምን መሰለ ምመናኑ እልልታ ይወዳል በቃ ምንም ምንም ሳይሰማ ለምሳሌ አሁን ይሄ ይህንን እያለ እያሰማ ሁን ይህንን እግዚኦ የተጸመመን ስለት ወብሲቱ ሂትኩን መበለተ ወይኩን ውሉዱ ዋለማውታ ወይበርብሮ ባለዳ ኩሎን ዋይዎ ወይርከብዘ ይረድዎ ወይ ጥፋ ምር ዝክሩ በግዝ ነው ያልኩት አሁን አሜን አሜን ነው ሚል አሁን እያሰማ ይህን ቢለው ማለት ነው ለምሳሌ ኦ ጊዜ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሰራይ ኃጢአት ደምሳሴ ያበሳ ተወካፊ ንስሐ በደሙ ንጹስ ዘሰራይ ኃጢአት ዓለም ይስራኤል ክሙ ኃጢአት ተዘገበር ክሙ ብሎ ቄሱ ኑዛዜ ላይ ሰሮወተ ህዝብ ላይ ቅዳሴ ከወጡ በኋላ እንትን ላ አማረኛውን አያውቁትም አሁን ከዛ በኋላ መጨረሻው ላይ እግዚኦ ማረነ ክርስቶስ ሲል ነው አስራ ሁለት ጊዜ ይላል ጣጣቸውን እንትን ይላል ጣጥ ቆጥራለ አስራ ሁለት ጊዜ ከዛ በኢንተዝትነ ማርያም ከማሁ ይላል ከማሁ አሁን ምንም አይገባም ዝትነ ማርያም አይገባም ልክ እንደ ቀድሙ አስራ ሁለት ጊዜ ዚዮ ማረነ ክርስቶስ እንዳልነው አሁን ደግሞ ዝትነ ማርያም እንበል እንደ ቀድሙ ማለት ነው ከማሁ አይ አሁን ይህንን ህዝቡ ምን እንድነው ብትለው ያውቀው ይሄ ሲገለጥበት ነው በነገራችን በአማረኛ ሲቀየር ሌላ ትምህርት ያስተማር መሰለው ህዝቡ አማረኛ ሲነገረው ሌላ ትምህርት ይመስለዋል መጽሐፍ ሲነበብ የነበረው በግዝ ነው ይሄ ቅዳሴ ላይ ወንጌልም እና መልእክታት ሲነበቡ በግዝ ነው ሲነበብ የነበረው ስለዚህ ይሄም ትምህርት እንግዲህ ለምሳሌ አሁን ትቤላ ነፍስ ለስጋ ምድራዊት አንቲ ለምንት ተሃነጽ ኣብያትም ኢልና ሃበይ ትነብር ምን ማለት ነው መሰለ በዚማልኩት ነፍስ ጋን ትላት አንቺ በዚህ ምድር ላይ ቤት ምትሰሪ ምን ያደርግልሻል ለዘላለም ትላት አለች ይሄ መዋሲት የሚባለው ነው ፍታት ፍትሀት ለሚፈታ አንዱ መዋሲት ነው አሁን ለዘላለም ለማትኖሪበት ቤት ለምትሰር ያለሽ ብሎ በእንትን ይላል አሁን ሰው ይህንን ተፈታለች ብሎ በቃ ያው መቸም አላደል ይሆን ልኛል ብለ ከሄድ ጥሩ ነው ተፈታለች ብሎ ሄዳል ግን ታሰርሁ ነው ሄድ ምንም አሁን ያችን ሰት አለች እንዴ ነብስ ራሱ ዚ ምን ያደረግልሻል ምትላት የትኛ ያለችዋን ነው አስከሬን አጋድመ ሬሳ እኮ ነው እዚህ ያሉ ሬሳ አሁን ትቤላ ነፍስ ለስጋነፍስ ስጋን ይነጋገራሉ ወጣች እኮ ሞት ማለት እኮ አንዱ ሞት ማለት እኮ ስጋ ከነፍስ መለየት ነው እኮ ስጋ ከነፍስ ከተለየች በኋላ ምን ይህንን ማስተማሪ ያለብህ ሳይሞቱ ነው እያሉ መጽሐፍ እንደሚናገር በእርሱ የሚያምን አይፈረድበትም በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ስለሚል አሁን ነው ነፍስን ምን ያደረግልሻል ስጋንም በቃ ጌታን ተቀበይ በስጋችሁ እግዚአብሔር አክብሩ ይላል ብለ መመስከር ያለብህ ሳይሞቱ ነው ይህን መስክረ በዚህ መሰረት በወንጀል ማርካቸው አንተን ቢጠቅሙ አገልጋዩን ቢጠቅሙ ይሻል ይህ ምን ሳታመካኝ ብላ ያለቻሉ እንደዛ ነው ነገር ዝም ብሎ በቃ በምክንያት ለመብላት እንጂ ነፍስ በፍጹም የሚያጸድቅ ቄስም ማንም የለም ፍታት ዝም ብሎ ነው ፍታት የለም እስራት ነው የሚባለው ይሄ በጣም ትልቅ መልእክት ሰጥቶኛል ለእኔ ተመልካቾች እንዴት እንደሚረዱ ባላቅም በተለይ ለምናደርጋቸው እያንዳንዱ እንቅስቃሴዎች መጠየቅ ዋና ነገር እንደሆነ ማለት ያልተረዳነው ነገር ካለ የቋንቋውም ነገር ካለ ምን ማለት ነው እስቲ አስረዱኝ ብሎ መጠየቅ አስፈላጊ መሆኑ አሁን ተረድ ይቻለሁ ምክንያቱም የሆነ ሰው መቶኔ ኔ በማላቀው ቋንቋ ለምሳሌ የጸለይኩልህ ነው ብሎ ሊለኝ ይችላል ግን ምን እንድል እያለ እንደሆነ እርግማንም እየተካፈልኩ ተገቢ ያልሆነ ነገር እየወሰድኩ ነው የሚለውን ይወስድልኛል አንዳንድ ጊዜ ለምሳሌ እኛም እንዲ እንግዶችን አመጣለሁ ከታድሱ በተለይ እናንተ አካባቢ አለ ወይም ደግሞ ያ ሁላችንም መሰረታችን እዛ ነው ከዛ ነው ብዙዎቻችንም ድነታ አግኝተን ወደዚህ የመጣ ነውና። እንዲህ አይነት ጨዋታዎችን ስናደርግ ኮሜንት መስጫ ላይ አንዳንድ ሰዎች ሀሳብ ይሰጣሉ አሁን አሁን ደግሞ ቲክቶክም ላይ መነጋገሪያ ሆነዋል በተለይ ሰሞኑን ገድላትና ድርሳናት የወንጌል ትርጉም ናቸው የሚል ሀሳብ አንድ ሰው ጽፎልኝ ተመልክቻለሁ በሱ ሀሳብ ወንጌል ንባብ ነው ገድል ደግሞ የሚያሳየው ተግባራዊ ህይወትን ነው የሚል ነገሮች ጽፈዋል ቲክቶክ አካባቢ አሁን ደግሞ በጥሩ ሁኔታ ይመስለኛል አንዳንዶች ገድላት እና መመሪያችን አይደለም የሚል ነገር እየመጣ ነው እና እንዴት ነው የምንረዳው ይሄንን ይሄስ የእናንተ ፍሬ ነው ማለት ይቻላል የእኛም ብቻ ሳይሆን አጠቃላይ ወንጌልን የተረዱ አማኞች ሁሉ ጭምር ለምን በጸሎት ህዝብ እንዲድን ወደ ጌታ እንዲመጣ የሚጸልዩ እናቶች አባቶች ስላሉ የኔ የኔ ራሱ እዛ መውጣቴ የቅዱሳን ጸሎት እንደሆን ይገባኛል እና አሉ ደግሞ ሲጸሉል የነበሩ አሁን የተገለጡ እዛው አካባቢ ሆነው ይህን ሰው እያገኘው የሚሉ የነበሩ ሰዎች አሉ በነገራችን ያጎቴ ልጆች በጌታ ብዙ በጌታ የሆኑ ማለት በክርስቶስ ኢየሱስ አምነው የዘላለምን ህይወት የወረሱ አሉ እነሱ ይጸልዩልኝ ነበረ ስለዚህ የታድሶ ውጤት አይደለም ማለት አልችልም በትክክልም የታድሶ ውጤት ነው የሌሎቹም ቅዱሳን ውጤት ነው እስኪ አስብ ማን ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ማይወዳት እስኪ ንገር አለ እንዲ አሁን እንኳ እንዳንዱ እኮ የተሳበ ሁሉ በቃ እንትን ይላል አደለ እንዲ ሁላችን እናንተም ትወዷት አምናለሁ መሰረት ነው ዋናው እኮ እውነት ተዳፈነ እውነት ይገለጥ ነው እንጂ እኮ የንትን ቅያሬ እኳ አይደለም ያ እኮ ያ ስላልተመቸኝ ያ ስላልበሰለ የበሰለ ልበላ አደለም እኮ የተባለው ዋናው ትልቁ ጉዳይ እውነት የሚባለው ክርስቶስ አልተሰበከም በሚል ነው ብዙ ሰዎች እየወጡ የመጡት እና ገድላትና ድርሳናት የወንጀል ትርጉሞች ናቸው ብሎ የጻፈው ሰውዬ አላዋቂ ሳሚ ምን ይለቀልቃል እንዲሉት እኔ ያልናገረውም ያኛው ብሄል ነው መጻፍ አይልም ማቴዎስም አይለውም ደሱ ነገር ግን ገድላትና ድርሳራት አንደኛ አጻጻፋቸው የመጡበት ዘመኑ እንደገና ደግሞ ማን እንደደረሳቸው አይታወቁም እኮ ብዙ ጊዜ እናገራለሁ አጠቃላይ አብዛኛውን ድርሰራትን ገድላትን ስታነባቸው ደራሲ የላቸው የምትቀበላቸው ግን የኢትዮጵያ ኦርቶዶክስ ተዋር ቤተክርስቲያን እንደገና ደግሞ ዘመናቸው እንግዲህ በጣም ጎልተው የታዩት ከዛ በፊት አንዳንድ ነገሮች ቢኖሩም በካዝ የዘራ ያቆብ በኋላ ነው አይደለም ከ 16 በኋላ ነው እኮ የገነኑ የመጡት እንደገና ደግሞ ይዘታቸው ራሱ ወንጌል ነው ወይ ወንጌል ትርጉም ራሱ ነው ይቻለ አንድም የሚል አንድም ታ ወንጌል አንድም እያለም ይተረጉመው እዛው ያለውን ቃል ነው ለምሳሌ ጌታ ኢየሱስ ክርስቶስም በወይን ቤቱ በሰርግ ቤቱ ተገኘ ማርያምም ሄዳ የወይን ቤቱ ማነው የወይን አለ አለችው ይህንን ወደ አምስት ነው ምናምን አንድምታ ትርጉም ተሰጦታል። በጣም ደስ የሚል ትርጉም አለው እዛ ውስጥ እንጂ እና ትርጉሙን የሚሰጠው ወንጌሉ ወዛው እንጂ ድርሳን አድርጎ አይደለም የሚያወጣው አዋልድ ሊወልድ አይደለም አሁን ምንድን ነው እሱ ያለው የሚመስለኝ አዋልድ ስለተባሉ የግድ የመጽሐፍ ቅዱስ ልጆች ይሆናሉ ብሎ ለመናገር ይመስለኛል መጽሐፍቱን ለማጠናከርና እውነተኛ ለማድረግ ግን ቅድም እንዳልከው እግዚአብሔር ቡሩክ ይሁን የሚዲያ ይሄ የማህበራዊ ሚዲያ ሶሻል ሚዲያ የምንላቸው ነገሮች ትልቅ ለውጥ አምጥተዋል አሁን እንደምናየው ቲክቶከሮቹ እየወጡ የሚናገሩት በአባቶች ትእዛዝ አይደለም ራሳቸው ወጠው የሚናገሩት ልጆች ገድላትና ድርሳራቶች የእኛ የቤተ ክርስቲያን መሰረቶቻችን አይደሉም ይህንን በተለያየ መረጃ ላቀርብልህ ይችላል አደሉም ይህንን አባቶችም ናቸው ደግሞም የአባቶች የእምነት ዋና የሚባለው እንግዲህ መጽሐፉ ትልቅ ሃይማኖት ታላቆ ሊቅ ተብሎ የሚታወቀው ሃይማኖት አበው የሚባል መጽፍ አለ ሃይማኖት አበው በቤተ ክርስቲያን ከቅዳሴ በኋላ የሚነበብ መጽሐፍ ነው በዛ ውስጥ ያሉ አባቶች ስለ ምንድን ያወሩ የሚለውን ማየት አስፈላጊ ነው ለምሳሌ ስለ ስላሴ አሁን ስላሴ አሁን እንደፈለጉም ያንቦ ጫርቁት አደለም የቀደሙት አባቶች እንዲሁም አሁን የአሁኑ ትውልድ ነበር እኮ መሰልጠን የነበረበት በደምብ ቴዎሎጂውን ማወቅ የነበረበት ስላሴን የተወሰነ ከእውቀት ከፍለን እናውቃለን ቢልም የተወሰነ ግን ከፍ ብለን መመርመር የነበረበት የአሁኑ ትውልድ ነበረ ከቀደሙት እንደገና የቀደሙት ተሽለው የአሁኖች ደግሞ አባቶችን ጨምሮ የስላሴ መሰረት ማርያም ወደ ማለት ሁሉ ሄደዋል ይሄ ሎቱ ስፋት የሚያሳፍር ነው እኔ ራሱ አሳፈር የዚህ ጠምጥ ጌታ ምስክር ነው መጽሐፍትን ግን ስታያቸው ስለ ስላሴ በጣም የሚጠቅም በደንብ ያልተብራራ የተብራራ መጽሐፍት አሉ እንዳልኩ ሃይማኖት አበው ቀላል መጽሐፍ አይደለም ክርስቶሎጂ ላይ ብታየው የሚገርም እንትን አለው ሊቀ ካህኑን ኢየሱስን እንዴት አድርጎ እነሱ ግን አሁን እዚህ መልካ ስላሴ የሚባል መጽሐፍ ላይ ው እንግዲህ ከገድላት ከድርሳናት ከተባሉት መልካ መልክ ከሚባሉት መልካ ሥላሴ አንዱ ነው የስላሴ መልክ ማለት ነው በአማረኛ ልንገር እሱ ላይ አሁን ስታይ ለስትንፋስ ህክሙ ሚል መልክ ላይ ሊቃነ ካህናት ስላሴ ዘደም ህክሙ ይላል የሰማይ ሊቃነ ካህናት ስላሴ ደማችሁ የኃጢአት ስሬት ነው ይህል እንግዲህ አሁን ስላሴ ነው የምናወረው ስለ ሶስትነት ነው የምናወራው። አበ ደማፈሰሰ መንፈስ ቅዱስ ፈሰሰ አብ ሰው ሆነ መንፈስ ቅዱስ ሰው ሆነ እንዴት ነው ይሄ መታየት አለበት እኮ አየው በሰማይ ያለ ሊቀ ካህን ብሎ የነገረን የብራዊ ንጻፍ ቢደግሞ ኢየሱስን ነው አረተው ከመጻፉ ልውጣ ከመጻፍ ቅዱሱ ጊዮርጊስ ዘጋ ስቻ ሞገስ ነ ላይ ሊቀ ካህናት ዘይቀውም ሎሙ ዘይቀውሙ ሎሙ አይልም ለማንስ ይቆማሉ እነሱ ሊቃነ ካህናት ከሆኑ ለማን ነው ሊቃነ ካህናት የሆኑት ስላሴ ከሆኑ ሊቃነ ካህናት ደም አፈሰሱ ይላል ደምክም ውስርት ይላል ይህን ሳነበው ውስጥ የዝግንን ነው ያል እግዚአብሔር ምስክር በጣም ነው እንትን ሚል አሁን ሊቃውንቱ ትርጉም ሊሰጡት ይችላሉ የተለይ እንደሚተረጉሙት ልንገር የአዋራ ስራ ምራፍ ምራፍ ሄደው ቁጥር 28 ላይ ነው እግዚአብሔር በገዝና ደግሞ የዋጃትን ይላል ሊሉ ይችላሉ እዛ ውስጥ ላይ ስላሴ ሁሉ አሉ ብሎ ይልተረጉም ይችላል ለምን ይህን ህዝብ ማጣት አይፈልግም ይህን ህዝብ እንዲያጭበርብሮ መያዝ ነው የሚፈልገው ስለዚህ የገድላትና የድርሳናትን መልእክት ወይም ይዘት ከመጽሐፍ ቅዱስ ትርጉም ጋር ማገናኘት አሁን ደጋግሞ ደጋግሞ ቅድም እንዳልኩ ውሸት ውሸት እያሉ እግዚአብሔርን መስደብ ነው የሚሆንባቸው እግዚአብሔር እውነት ያለውን እነሱ ውሸት እያሉ እግዚአብሔርን እየተቃወሙት እንደሆነ እንዲገባቸው እፈልጋለሁ እግዚአብሔር የተባረከ ይሁን እና ይሄ ነው ትልቁ እንትናቸው ማለት የገድላት የርሳናት የራሳቸው አንዳንዱ እኳ አሁን የመጣለ ስንክሳር የሚባል መጽሐፍ ታውቃለ ስንክሳር ማለት የመንፈቅ የመንፈቅ ነው የግማሽ ግማሽ ዓመት የስድስት የስድስት ወር የተጻፈ አንድ ላይ አይጠረዝም አንድ ላይ ቢጠረዝ ሰው አይሸከመውአህያናት ትሸከመው ወይ ደግሞ መኪና ትልቅ ነው መጽሐፉ እዛ ውስጥ ላይ ነው እናርስ እየወጡ እየተፈለፈሉ የሚመጡት አሉ ገና የሚፈለፈሉ አሉ ገና ይመጣሉ ገና አሉ ገና ብዙ ስም እንሰማለን። ከዚህ በኋላ የስላሴን ነገር ግን ሲያነሱ ቅድም አነሰዋለሁ ብዬ ካሰብኳቸው ከሀሳቦች መካከል አንዱ ነው እርስም አንስተውታል በተለይ በክርስትና እምነት ውስጥ የኦርቶዶክስ ተዋህዶ የካቶሊክና ወንጌላውያን በጋራ ከምንጋራቸው አስተምሮቶች መካከል አንዱ ስላሴ ነው ቃሉ በቀጥታ መጽሐፍ ቅዱስ ላይ ባይገኝም ሶስትነትን የሚያመለክት ቃል ነው አንድ አምላክ ራሱ በሶስትነት የተገለጠበት የሚለውን ሀሳብ የሚያንጸባርቅ ነው እና ብዙ ጊዜ አንድ አይነት ሀሳብ የምንጋራበት ቦታ ነው የሚል ሀሳብ እናነሳለን እርስ ግን ሲነግሩኝ ደግሞ የለም እንዲሁም የኦርቶዶክሱ ጋር ልዩነት አለው የሚል ነገር አንስተውልኛል እኛ እንዲሁም ብዙ ጊዜ ከወንጌላያን መካከል ቁጭ በለን ስንጫወት ይህንን ሀሳብ አንስቶ ክርስቶሎጂ ቅድም ያሉት በክርስቶስ ላይ ያሉ አስተምሮቶች ስላሴን አስመልክቶ እንዲሁም የጠነከረ አስተምሮ ያለው እዛ ነው ከዛ ነው ልንኮረጅ የሚገባው የሚል ሁሉ ሀሳቦች ይነሳሉ እርስዎ ግን ደግሞ ሲነግሩኝ የለም እንዲሁም የተበረዘ ነው የሚል ሀሳብ አንስተውልኛልና ና ይህንን በደንብ በማስረጃ ማስቀመጥ ያለብን አይመስሎት ጥሩ የተበረዘ ነው ምልህ በሁለት ነገር ቅድም እንዳልኩ ወደ ቀደሙት አባቶች ለምሳሌ ጉባያት አሉ አደለ ከኒቅያ ማን ነው በ2 ጀምሮ ከነበረው ጉባኤ ጀምረን እስከ ኬልቀልወን ጉባኤ ድረስ ያለው ይሄ አራቱ ጉባያት የሚባሉት አሉ አደለ ጉባኤቱን ስንመለከታቸው በጉባኤቱ ላይ የተነሱ ጥያቄዎች ነበሩ አንደኛው የተነሳው ጥያቄ ክርስቶሎጂ ነው ክርስቶሎጂ ላይ ነው ሁሉ ምንትን ያለው ቀጥሎ ግን መንፈስ ቅዱስ ላይ መንፈስ ቅዱስ ህጹጽ ከአፍ ከወልድ ከመንፈስ ቅዱስ ያነሳል የሚለው የመቅዶኒዎስ ትምህርት ነው እንደገና ወልድ በመለኮቱ ፍጡር ነው የሚለው የአሪዎስ ትምህርት ነው ወልድ በመለኮቱ ነው በስጋው ፍጡር ነው እንዳነሳሳት በስጋው ድብ ያለ ፍጡር ነው ይህንም ቤተ ክርስቲያንም ታምናለች በመለኮቱ ማለቱ ነው አሪዎስን ካድ ያሰኙ መለኮት ፍጡር አይደል ምልኮት ፈጣሪ ነው ስለዚህ ይህንን ትምህርት ቤተ ክርስቲያን ማነው ማ ወይ የለም ወይ ከቤተ ክርስቲያን ውስጥ ብት አለ አለ ግን ለምሳሌ ቅድም ነገርከኝ አንተ መጽሐፍ ቅዱስ ከቤት ከፊትህ ተቀምጦ መጽሐፍ ቅዱሱን ትራስ አድርጉት እኛ ግን ምናነበው በየመድረግኩ ታምረ ማርያም ነው የምትል ከሆነ አሁን ማን እየተቃወሙ ነው የስላሴን ትምህርት እየተቃወሙ ነው መጻፍቶቹ አሉ አሁንም እኔም ስለ ስላሴ ስናገር የሚናገረው ከቤተ ክርስቲያኒቱ ባለው አስተምሮ ልክ ሊሆን ይችላል ከአባቶች ትምህርት ተነስቼ ማለት ነው ስለዚህ ስላሴ ትምህርት የአብያተ ክርስቲያናት ለሚባሉት የስላሴ አማኝ ለሚባሉት ዋና አቋማቸው ነው ህብረት አሁን አለ አደለ የስላሴ አማኝ የሚባሉ አሉ አደለ ለምሳሌ ወንጌላውያኑ የስላሴ አማኝ ናቸው ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋዶ ክርስቲያንም የስላሴ አማኝ ናት ካቶሊክ የስላሴ አማኝ ናት ስላሴ ላይ ግን ሳናዛባ ስላሴን በተረዳ ነው ልክ አስተላልፈን ሌላውን ነገር ልዩነት ቢኖረን ምንታረቀው በስላሴ ቢሆን ቢሆን ጥሩ ነው ብዬ ነው ማስበው እና ቤተ ክርስቲያን ላይ ልዩነት አለ ምልህ ለምንድን ነው አንደኛ አብ ወልድ መንፈስ ቅዱስ አብ ወልድ ልጅ መንፈስ ቅዱስ ሰራጺ ብላ ቤተ ክርስቲያን ታምንና ወልድ በተለይ አካሉ ስጋ ሆነ ትላለች ክርስቶሎጂ ላይ ነገር ግን ወልድ በተለይ አካሉ ስጋ ከሆነ በኋላ ሁላችንም እናምነው ነው ስጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ ከዛ በኋላ በቃ ይሄ ሊቀ ካህነቱንም ይገልጥልን ነው ይህንን ቤተ ክርስቲያን ታምናለች ግን ደግሞ አሁን ስለ ስታነሳ የመጀመሪያው ስላሴን በስዕል ለመግለጥ ያደረገችው ሙከራ ብዙ ጊዜ በአይምሯችን ምን ስለው ይሄ ሶስቱ የተቀመጡት ስዕሎች በየመቅደስን ገ እናቴን እንግዲህ ዛሬ ነፍሷን ማስማር አልችልም እንጂ ነፍሷን ይማራት እናቴን ብጠይቃት አብ የትኛው ነው ብላት መሀለኛው ነው ትለኛለች መሀል ያለው ፎቶ መሀል ያለው ሽማግሌ በዚህ ገጥ ያለውስ አሁን እንዲህ አደለ በግራ ያለውስ መንፈስ ቅዱስ በቀኝ ያለውስ ወልድ ስሉ ለምን ወነበረ በማና በአብቀኝ ተቀመጠ ይላል አሁን ይህንን ስጠይቃቸው የለምኛ ለምንትን ለማለት ነው ይልና አይ የለም ስለ አያስፈልግም እዚብሔር መንፈስ ነው እዚብሔርን ያየው አንድ ስ እንኳ ያለ ምናም ስትላቸው አብርሃም ቤት ይወስዱል አንዱ እግዚአብሔር ሁለት መላይክ ተገልጠዋል አብርሃም ቤት ላይ ምን ምን ሜን ሜን በምንምንትልትሯ አችልም አንዱ ሁል ጊዜ የሚያዝነ የአብርሃሙ ስላሴ ያደ የሚባለው የአብርሃሙ ስላሴ እንዲሁም የበሉት ወይፈን ተነስቶ ስባት ብሎ ምስጋና ያመሰገን በልተውት እንደገና ወጡ ስላሴ ሲተረጎም ምንም በማያውቁ ሰዎች ማለት ነው እንጂ ስላሴን በሃይማኖት አበው ስላሴን በቤተ ክርስቲያን ታሪክ በነሉል የመላኩ የቤተ ክርስቲያን ታሪክ ቢያዩት እርግጠኛ ላይ ለውጥ ይመጣል እና ስላሴን ፎቶ ስለው ሶስት ጺም ያላቸው ሽበታም እ? እግዚአብሔር የተባረከ ይሆን አንተም ሽበት አለ ልደርስባቸው ነው እንግዲህ እንዲህ አድርገ በቃ ትል ከዛ ሶስቱ ሽማግሌዎች ብለው አብንም ልቡሰ ስጋ ወልድንም ልቡሰ ስጋ መንፈስ ቅዱስንም ልቡሰ ስጋ ድጓል አሁን ይህንን ደግሞ እንትን ስትላቸው የለም ወልድ ነው በተለይ አካሉ ስጋ የለበሰ ስጋ ከመልበሱ የተነሳ ስለ ሰው ልጆች ኃጢአት ወይም ሰው ከመሆኑ የተነሳ ስለ ሰው ልጆች ኃጢአት መስቀል ላይ ደሞን አፍስሷል እሱ ሞት እንድል አድርጎ ተነስቷል ተቀብሮ ተነስቷል ምናም ብለህ ደግሞ ስታስተምር እሱ እኮ ካረገ በኋላ ከማን ጋር ያስታርቃል ከማን ጋር ይታያል ለማን ይታያል ሚል ደግሞ ጥያቄ ይነሳል ስላሴነት ሶስትነት ለምሳሌ ስም ግብር ነው አደል ከአለቃ ወልድ ሶስትነት ብለው የተረጎሙት እንደዚህ ነው በስም ባካል አብ የራሱ አካል አለው ወልድ የራሱ አካል አለው መንፈስ ቅዱስ የራሱ አካል አለው የሚል ነው ትምህርቱ አሁን የወልድ አካል ስጋ በለበሰው ማንነቱ ተገለጠ ነገር ግን የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ተብሎ እንደተጻፈ መለኮት ሲወለድም ሳይለየው ጽንስ ላይ ሳይለየው ሲወለድም ሳይለየው ያው ለሰባሰገል መጣው እንደሰገዱለት ማለት ሳይለየው ሲሰቀልም ሳይለየው ሲቀበርም ሳይለየው ከሙታን መካከል ተለይቶ ሲነሳ ሳይለየው በፍጹም ሰውነቱ በክብር እያዩት ያረገ በአብቀኝ የተቀመበ ክብር ነው ያ ስለዚህ ነው ስጢፋኖስ የእግዚአብሔርን ክብር ኢየሱስን በአብቀኝ ቁማየው ይላል ስለዚህ እሱን ክዳህ ነው አሁን እኮ ስላሴ ያለ ምትል ከሆነ የለም አሁን ወልድ ምንድን ነው በቃ በፍጹም ሰውነቱና በፍጹም አምላክነቱ አለ በአምላክነቱ እንዳብ እንደ መንፈስ አብሮ ይሰራ አለ ነው በሰማይ በምድር በሰውነቱ ሊቀ ካህን ነው ምንም ይሄ ጥርጥር የለውም ሊቀ ካህን ለዚህ ነው ወደ እግዚአብሔር በእርሱ በኩል የሚመጡትን ሊያማልድ ዞትር በህይወት ይኖራ ስለዚህ ይህንን ትምህርት ገደል ከተውታል እንዴት ነው ገደል የከተቱት ስትል የሚማልደው የሚለውን ሁሉ እየፈለጉ እየለቀሙ እያረሙት ስለሆነ መጽሐፍ ቅዱስን በክለዋል በ2000 ዓ ም የታተመው መጽሐፍ ቅዱስ የሚፈርደው ብለው በራሳቸው ስልጣን በምንም ቋንቋ ያልተተረጎመ በግዙ ወይ ተዋቀስ በእንዲያ ነው የሚለውን የሚከራከረው የሚለውን በግሪኩ ምልወታቸ ህዳጉ ላይ የሚማልደው ይላል ብለው አስቀምጠዋል በራሳቸው አማረኛ ግን ትርጎም የሚፈርደው ብለው አስቀምጠዋል ይሄ ራሱ ስላሴን ገደል የከተተ ትምህርት ነው ብዬ ነው ማምነው ሌላኛው ስለ ስላሴ ስታነሳ እንዳልኩ ስጋ ልቡሳነ ስጋ አደሉም አብና መንፈስ ቅዱስ አብ ለምሳሌ በተራራ ላይ በተገለጠ ጊዜ ልጁን ምንድን ያለው ድምፅ መጣ አደል ያለው በእርሱ ደስ የሚለኝ የምወደው ልጅ ያለው ታየው ወይ አልታየም በምንድን የመጣ በደመና አየው መጣ ድምፅ ግን አለ ድምፅ ካላ አካል አለ ማለት ነው ስለዚህ አካላዊ ማንነት ያለው አብ መጣና ልጅ አለ ግን ልጁን ደግሞ ዝም ብሎ እስራኤልን አቧራ ሲንኳተት እንደነበር አይደለም የገለጠው በክብር ነው የገለጠው ለዚህ ነው ከገናናው ክብር እንደተገለጠ ብሎ ጴጥሮስ የመሰከረው ክብር ለኢየሱስ ይሁን ከገናናው ክብር አብ እንዲህ ብሎ ተናገረ ይላል ዮሐንስ ደግሞ መንፈስ እንደ ርግብ አምሳ መጥቶ አለ በጥምቀቱ ጊዜ ስለ መንፈስ አካል አለው ግን በምን አምሳል ተገለጠ ይላል በርግብ አምሳል ወይ እርግብ አርገው ይሳሉት እንጂ ሶስት ፂማ ምን ውሳነ ስጋ ምን ያደርግልሃል አሁን ይህንን ነው ተቃወመ ምናምን ምናምን ጎራው ሚሉል ስለዚህ እኔ ለሊቃውንቱ ነው ዛሬ የምናገሩ ሊቃውንቱ ይህን መመርመር አለባቸው ስለዚህ በጥቅሉ ስተት ነው ወይ ያለበት ብትለይ ለአሁኑ ትውልድ ስተት እየሰሩ ነው የአሁኑ ትውልድ ለምሳሌ የስላሴ መሰረት ናት ብለዋል ሰምታል አቡኑ ባለፈ ጳጳስ ወጣው ማርያም የስላሴ ምንድና መሰረት እንዴት ነው አሁን ማርያም መሰረት ምትሆን ብለ ብጠይቅ ድርሰት ራሱን ይቻል መሠረተ ህይወት ማርያም ወጥን ተመዳኝት ዘምቀድሙ ይሏታል አስቀድሞ የህይወት መሰረት ማርያም ናት ይላል እኔ ደግሞ አስቀድሞ የህይወት መሰረት የውልህን ኤፌሶን ምዕራፍ አንድ ቁጥር ሶስት ላይ እግዚአብሔር የውልህን እንዲህ አለ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለ እንሆን ዘንድ በፍቅር በክርስቶስ መረጠን ይላል መሰረተ ህይወት ማርያም ለሚለው ዘፍጥረት ምራፍ ሁለት ቁጥር ሰባት ላይ ሰውንም ከምድር አፈር በጀው የህይወትን ምስትንፋስ በአፍንጫው እፍ ለበት መሰረቱ ነው እግዚአብሔር ራሱ ነው እንጂ ማርያም አደለ ወጥቶ ይለፈልፍላል እንዲሁም ስላሴ የለም ስላሴነት የለም ደግሞ አንድ ሰባኪ ደግሞ ስላሴነት የለም ስላሴነት ከሌለ እንትንነት የለም እግዚአብሔር የለም ብሎ አለም የለም እግዚአብሔር የለም ብሎ ይጠቀልልሃል ይሄ ማለት ማርያማውያን ለመሆን የሚደረገው ግብ ግብ ቀላል አደለም እውነቴ ነው ማርያማውያን አሁን ትንሽ የሚያጋሯት መጣለች አርሴማውያን ለመሆን የክርስትና ስም ሁሉ አሁን አርሴማ ነው ስምሽ ማን ነው ብትላት ክርስትና የተነሳች ህፃኔ አርሴማ ነው ምትል በጣም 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 ስለሆነ ነው የተናገርኩት ሌላ ምተካ ስለበጣች እየተከታተላችሁ የምትገኙት ክያሾ ነው በመግቢያ ላይ እንደነገርኳችሁ ክያሾ ዘወት ማክሰኞ ና አርብ ምሽት በኤክሌሲያ ሚዲያ በኢትዮጵያ ሳት አቆጣጠር ምሽት ሁለት ሰዓት ላይ የሚተላለፍ ልዩ ዝግጅት ነው ከመርጌታ ቀጸላጋ እያረግን ያለነው ቆይታ አልተጠናቀቀም ካፍታ ቆይታ በኋላ ተመልሰን መጥተን በሌሎች ቀሪ ጥያቄዎች ጋር ቆይታ እናደርጋለን እናንተ እስከዛ ይህንን የረፍት ቆይታ ምክንያት በማድረግ ቻናላችንን ሰብስክራይብ እንድታደረጉ ሼር ኮሜንት እንድታረጉ እስካሁን ባነሳናቸው ጉዳዮች ላይ ጥያቄና ምክር ሀሳቦችን ካላችሁ እሱን እየጻፋችሁ ከኛ ጋር ቆይታ እንድታደረጉ ሀሳቤን ለማካፈል ነው ካፍታ ቆይታ በኋላ ተመልሰን እንመጣለን አብራችሁን ቆዩ ከትላንት ከትላንት ወዲያ አንድ መጽሐፍ ተመርቆ ነበር እዛ ምርቃት ላይ ጸሐፊው አው እሳቸው እና እዛ ምርቃት ላይ አህቲ ድንግል አው እና እንትሩ ስከታተል ነበር መርሃ ግብሩን በጣም በልዩ ሁኔታ ነበር የነበረው ያው በቤተክርስቲያን ስራት ውስጥ እና እዛ መካከል እሳቸው ቆሞ ሲናገሩ ከተናገሯቸው ነገሮች መካከል እናንተን የሚመለከት ጉዳይ አንስተዋል ስለዚህ እርስዎም ብጠይቅ። ትክክል ይሆናል ብዬ አስባለሁ ካሉት ነገር ለመካከል ለምሳሌ ቤተ ክርስቲያንን የሚወቅሱ ወይም የሚጠይቁ አካላት ያሉት እንግዲህ እናንተ ታድሶ የሚሆነው በቀጥታ የምትከሱት ተብላችሁ ተጠቅሳችኋል ሚካኤል አምላክ ነው ይላሉ ማርያም አምላክ ናት ይላሉ እኛ አላልንም ያላልነውን የፈጠራ ድርሰት ደርሰው ለዛው ነው እራሳቸው ምላሽ የሚሰጡት እንጂ ቤተክርስቲያን ሚካኤል አምላክ ነው አላለችም ማርያምም አምላክ ናት አላልንም እሱ ብቻ አይደለም የኢየሱስ አስተራቂነት አልተሻረም በቤተ ክርስቲያን ሊቀ ክህነቱ አልተቀየረ የሚል ሀሳቦችን ያነሱ ነበር እና ታዲያ እሳቸው በዚህ መጠን የተናገሩ ከሆነ ለእኔ ተገቢ ነገር ነው ብዬ አስባለሁ እና ታዲያ ማርያም አምላክ ናት የምንለው በምንድን ነው ሚካኤል ሳምላክ ነው እናንተስ የምትሉት ከምን አንጻር ነው የሚለው መነሳት የለበትም በጣም ጥሩ ጥያቄ አሁን ነው ያሳው ደግሞ በጣም ብዙ ጊዜ እኔም ትላንትና እየሰማቸው ነበር እሳቸውን ማርያም አምላክ አደለችም እኛም አመላክ ናት ያለው በነገራችን ላይ ግን አምላክ ያደረጓት መጽሀፍት አሉ ማርያምን አምላካዊት ያደረጓት መጽሀፍት አሉ ለምሳሌ ህዳር ዚቅ ላይ ዘንበለ የትፈጠር ሰማይ ወዘንበለ ትሳረር መድረገነት አለ ወጥ ቅድስ ስብሪት ወቡርግት የየቲ ማርያም ሰማይ ምድር ሳይፈጠር የተመሰገነች የከበረች ምናምን ማርያም ነበረች አይ ሰማይ ምድር ሳይፈጠር የምድርም ገነት ገና ሳይመሰረት ነው ማን ነው ሰማይ ምድር ሳይፈጠር የነበረው ማን አለ ከአረሱ ውጭ ከእግዚአብሔር ውጭ ማን አለ አደለ አለም ሳይፈጠር እኮ በልጁ መረጠን ያልኩ ቅድም ዝም ብሎ አደለም እግዚአብሔር የነበረው አመላክ እግዚአብሔር ከልጁ ጋር ነው ከመንፈስ ቅዱስ ጋር ነው አብ የነበር ለምንፍጠር ስላደዛ ላይ እንጂ ማርያም መየት ላይ ነው የነበረችው ሌላ ቦታ ድጓ መጻፍ የሚባል መጽፍ ላይ ደግሞ ወይ ቤላ እግዚአብሔር ለማርያም ዘመን የዘመን ኪ አምጣንኪ ማርያምም እግዚአብሔርማን ነው እግዚአብሔር ማርያምን አላት ዘመን ዘመንሽ ነው መጠን ወይም ልኬ ልክሽ ነው እኔ ዛሬ ወለድኩት አንቺም አቀፍሽ ወልዶ ያሳቀፋት አሁን ይሄ ከማርያም ከስጋዋ ስጋ ነብስ ነሳለ ማለት ነብስ ነሳስ ያው እንግዲህ ያተያየ ቅልተው እና ከምን አንጻር ነው ማርያም አምላካዊት ሚያደርጋት አንደኛ አለም ሳይፈጠር ነበረች ከተባለ አምላክናት ማለት ነው ሌላው ታምረ ማርያም መግቢያው ላይ ደስታይ አዳምና ሃይዋን የተፈጠሩ ራሱ ማርያምን ለማመስገን አዳምና ሔዋን ሲፈጠሩ ማርያም ነበረች ወይ በትል ሚደግፈህ ያቀድም የነገር ኮዚ ቅ ላይ የተጻፈው ዘን ላይ ተፈጠር የሚለው ነበረች እሷን ለማመስገን ነው የተፈጠሩ እያሉን ነው ረ አዳምና ሔዋን ብቻ አይደለም ፍጥራት ሁሉ እርሷን ለማመስገን ተፈጠረ ይላል ስለዚህ እሷን የእሷን ታምር ማይሰማ እሷን ምንድነው ታምሯን ያልሰማ ምናምን ምናምን የማያደርግ ሰው ሁሉ እዛው ከቆመበት ያው ብዙ ሰዎች ታድሶች ስለተናገሩት ይህን ብዙ ሰላም አልነገረው እዛው ቆመበት ይጥፋ ይላል ከዛ በቃ ምስጋናዋ ሁሉ ለእሷ ይሰጣት ነው የሚለው ከዚህ የበለጠ አምላክ ለማድረግ ምንድን አምላክ ስላላለ ቃል በቃል ንንስግድንን ስግድ ወንግነ ላቲ ብርሃናት አባይ ተባይቲታ የቀደመው ዚቃ አሁን አርመውልናል እግዚአብሔር የባርካቸው ለዛ ብርሃናት አባይ ኑ እንስገድላት እንገዛላት ታላላቅን ብርሃናት ታላላቅ ብርሃናትን ለፈጠረች ለማርያም ለዘገብረ ብርሃናት አበይተ ባይቲታ ታላላቅ ብርሃናትን አደረገ ያለን እግዚአብሔርን ነው ዘፍጥረት ምራፍ አንድ ስለዚህ ኑ እንስገድላት ታላላቅ ብርሃንን ፈጠረች ካለች ፈጣሪ ናት ማለት ፈጣሪ ማለት አምራክ ማለት ፈጠረች አለኩ ሌላው ቅድም ለአንሳይን መከረኛ ሳታት ይሄ ለሉ ክሌቱ ፍጡራን ስባተ ፈጣሪ የደለዎም እስመተ አረዩ በክብሮ ለእነዚህ ለሁለቱ ፍጡራን ለመስቀል ለእንጨቱ መስቀልና ለማርያም የፈጣሪ መስጋና ይገባቸዋል እሱ ብቻ ላልቅ ብሎ ቅድም እንዳልኩ ወይፈኑ ተነስቶ ደረሰው ይባላለ ግን ወይፈኑ ይድረሰው ማን ይድረሰው አላውቅም ስብሀት ለአብ ስብሀት ለወልድ ስብሀት ለመንፈስ ቅዱስ ስብሀት ለግዝትነ ማርያም ድንግል ወዳይ አምላክ ስብሀት ለመስቀለ ጊዜ ኢየሱስ ክርስቶስ ይልና ለአብ ምስጋና ይገባል ለወልድ ምስጋና ይገባል ለመንፈስ ቅዱስ ምስጋና ይገባል ለአምላክን ለወለደች ለድንግል ማርያም ምስጋና ይገባል ክርስቶስ ለተሰቀለበት ለእንጨቱ መስቀል ምስጋና ይገባል መስቀል የአንጨቱ ሀይላችን ነው መጽናኛችን ነው ሀይላችን ነው መጽናኛችን ነው መስቀል ሀይልነ መስቀል ጽንነ መስቀል ነው ዛችን ነው እንጨቱ ማለት ነው መስቀል መዳኝ ተነብስነ የነፍሳችን መዳኛ ነው እንጨቱ ማለት ነው ወይ ጉድ ይሄ ማለት ምን ማለት ነው ለማርያምም ለእንጨቱ መስቀል የአምላክን ባህሪ ወይም ደግሞ የአምላክን ማንነት አካፍለዋቸዋል የሰጧቸው እኒሁ አሁን የሚያወሩት ሰዎች ናቸው ይህንን ተርጉሙት ብትላቸው በሌላ ትርጉም እንደሚተረጉሙት አምናለሁ ለምሳሌ ተወፅ በትር ምስረ ወሴ ብትር ይወጣል ከስሩም ቁጥቋት ምናምን ይላል? እግዚአር መንፈስ ምናምን እያለ ይቀጥ ያንን ማርያም ናት አለ ይህ ሰው ራሱ ሰው የኢሳያስ 11 ላይ አይደለም? ከእስሩም ምናምን ይወጣል ይላል ያ ማን ነው ክርስቶስን ነው የሚያመለክተው ብትር ይወጣል ነው ያ ትወጣል ነች ትወጽ በግዙ ነው ግዙ ስላለው አመጣና እቺ ብትር ከሴ የምትወጣዋ ብትር ማርያም ናት ትልቅ ድፍረት እኮ ነው አሁን እኮ እየተሻሙ የእግዚአብሔርን እየሰጡ አይኛ አምላክ አላደረግናትም እንግዲህ ያስ ይተውለት አምላካዊውን ቃል የእግዚአብሔርን ቃል ይተውለት እግዚአብሔር ብቻ ይነገርበት እንዲሁ እውነት ነው ምለ እንደዛ ከሆነ ለምንድን ነው እኛ ጋራስ ምንትን ለምን አናስተምራቸውም አንድም ታኮ ገዳይ ነው እውነቴ ነው ለምን አይማሩ ይህን ክፍል አንብብል ግንድ ብትር ይወጣል ከስሩም ቁጥቋጥ ያፈራል የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ የምክርና የኃይል መንፈስ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል እግዚአብሔርን በመፍራት ደስታውን ያያል እግዚአብሔርን ከመፍራቱ የተነሳ ጸሎቱ ተሰማለት ይላል አዲስ ኪዳን ኢየሱስ ነው ክብር ለኢየሱስ ከዚያ ስር የወጣች ማርያም የለች ማርያም እኮ የታወቀችው ዛሬም ደግም የናገራለሁ እዚያ ሉቃስ ወንጌል በመጽሐፍ ቅዱስ ታሪክ መጀመሪያ ያገኘናት ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ነው ታጭታ የነበረች መላኩ መጦ ሰላም ላንቺ ይሁን ብሎ ደስ ይበልሻ አላት እሷ ማርያም ና ግን ታጭታ የነበረች ነች እንጂ እንዴት ነው አንዲትን ቆንጆ ሴት ወስደህ አምላክ አድርገ አምጥተ ሳይፈጠር ነበረች ምናምን አድርገ እንደገና ደግሞ እሷን ለማመስገን ነው ፍጥረት ሁሉ የተፈጠረው ብለህ እየተናገር ከአምላክ አደለችም ይሄበአደባባዊ ትውልዱ ነዚህ የተቀመጠው አለ እንዳልኩ ነ የተቀመጠ ህዝብ አለ የሚያሳዝብ እግዚአብሔር ምረት በቃ ሊያደርግለት ህዝብ አለ ያንን ህዝብ ለመያዝ ነው ለማስጠላት እንደገና ደግሞ አሁን ይህ ትንሽ ታድሶ የሚለው ትንሽ በጳጳሳትም ዘንድ እንቅስቃሴ ወስላለ እሱ ለማደብዘዝ ለመምታት የእግዚአብሔር ቃል የእግዚአብሔር ልጅ ኢየሱስ እንዳይሰበክ ለማድረግ የሚጠሩት ጥረት እንጂ በፈጹም እንሄድበት ካለን እኔ ብዙን አምላክ እንደሆነች ማምጥቻ ያሳያል ሚካኤልን ደግሞ በአፈንታ ተክተውታል እሱም ብቻ ለምሳሌ ከሰማይ ወርዶ እስራኤልን የመገባቸው ማለት እግዚአብሔር ነው አለ መርሆም ማልተ በደመና ክሎ ሌት በብርሃን እሳት ቀን በደመና ሌሊት በሳት ብርሃን አምድ መራቸው ይላል ግን አንተኑ ሚካኤል መናዛው ረድከ ለደቂቀ እስራኤል መናዝ ረድከ አንተ ሚካኤል ነህ ለእስራኤል ልጆች መና ከሰማይ ያወረድ ካሉ የና የሰኔ ሚካኤል ሌላው ይሁልን በአፋንታ ጌታ ኢየሱስ ክርስቶስን ቅድም የነገርኩሁን ጥቅስ በተራራ ላይ በተገለጠ ጊዜ ምንድን ያለው አብ አደለ በእርሱ ደስ የሚለ እያለ ይቪየ ሚካኤል ይሉሃል ይቪ አብ የሚለውን ማለት ይቪየ ሚካኤል ሰባይ በደብር በቅድመ ዮሐንስ መጥምቅ በቅድመ ሙሴ ወኤልያስ በቅድመ ዮሐንስ ሰባይ ኩከ ሰባይ አዲስ ይባክ በዮሐንስም በጴጥሮስም በያይቆብም ፊት እንደገና በሙሴና በኤልያስ ፊት አመሰገንኩ ያለው አብ ነው እነሱ ግን እዚህ ቁን ዝም ብለው ስለተቀበሉት ይብ የሚካኤል ብለው ለቁጫል አሁን እሷን ማርመዋታን ይመስለኛል እግዚአብሔር ቦሩክ አርመን አንጨርሰው የወለድ ይሄ እግዚአብሔር ቃል በቂና ከበቂ በላይ እንጂ ታርሞ ያልቅ እንጂ ሚካኤልማ እንዴት ነው አምላክ ነው እንጂ እስራኤል ለእስራኤል መን ያወረደ እሱ ከሆነ አምላክ ነው እንደገና ደግሞ በእርሱ ደስ የሚለይ ብሎ የተናገረው ከሰማይ እሱ ከሆነ አምላክ ነው የአብን ቦታ ነው ያው የሚወሰደው እንዴት ነው ይህንን ሳያይ ዝም ብሎ እንትን ማለት አለ እንዴ መፈንጨት አካኬ ዘራፍ ያስፈልግ ይው መረጃ ሌላ ላነሳው ይፈለግኩት የነበረው ሀሳብ ምንድነው አንዱ ምንኩስና የሚባል ህይወት ነው የምንኩስና ህይወት ምን ይመስላል አንዳንድ ጊዜ ለምሳሌ በቤተ ክርስቲያን በጣም ትልቅ የሚሰጠው ክብርም ስላለ ከወንጌል አንጻር የምንኩስና ህይወት ምን ይመስላል የሚለውን ብናየው ደስ ይለኛል ሌላ ደግሞ አንድ ሰው ራሱ መነኩሴ ነኝ ካለ እንደ ወንጌል እናየዋለን እንደው ደግሞ መነኩሴስ ነኝ ካለ ህይወቱ ስደሺ በዛኛው በኩል ደግሞ ምን ይመስላል ለምሳሌ በዛ ክርስቲያን አካባቢ ምንኩስና ማለት የሞተ ሰው ህይወት ይመስለኛል ታዲያ እንደዚህ አይነት ሰው ከተማ መካከለስ ሊኖረው የሚገባ ህይወት ምን ይመስላል ይህ ማስታረቅ አያስፈልግም ምናልባት ዛሬ ስፈጠር ከሄደ ጋር ውህጋጭኝ ምልኮሳት እውነቴ ነው እንዲው ዝም ብለው አሁን በየሚዲያው የምናያቸውም አንዳንድ ስህተቶች የሚፈጠሩት ስላሉ አንዳንዶቹ ተደፈር ነ እያሉ መነኮሳትን በሚዲያ እያጋለጧቸው ስለሆነ እ ወለቅ አድርገው እንዲ ስተቆባቸውም ቆቡ አደለም ምንኩስና እኔ ምንኩስና መንኮሰ ሞተ የሚለው ሰውየውን ነው ሞተ ማለት ለኃጢአት ተለየ ማለት ነው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 እንደተናገረው በገና ሲፈጠር ስልፍ ሆኖ እንዲሁም በሰው የተሰለበ እንዲሁም አንዳንድ እንትኖች ያሉት ራሱን ደግሞ ለወንጌል ብሎ የሰለበ ከሆነ እኛ አደለንም እንትምል ነው ቃሉ ይነገረናል ማቴዎስ 19 ላይ አይ የለም ምንኩስና እንደዚህ ነው እኛ በእርግጥ ምንኩስና ወደ ኢትዮጵያ ጎልቶ የታየው ነው በደቂቅ ነው በተሳቱ ቅዱሳት ኢትዮጵያ ላይ አውሮፓም ላይ ነበረ ማርቲን ሉተር መነኩሴ ነው የነበር በነገ የካቶሊክ መነኩሴ ነው የነበር እና ያ ነው ሲሸጋገር የመጣው አሁን ስለ መንኩስና ንትን ብዬ ነው እና መነኩሴ ጾታ የለውም አሉ እንግዲህ እሳቸውን እኛ የምናውቋቸው በወንድ ጾታ ነው በሴት የጾታም ካሉበት ከባድ ነው እንግዲህ እሱ ፍናፍን ትንለዋለን እና ወንድና ሴት ነው የሚወለዱ አንዳንድ ክስተቶች እንዳሉ እናውቃለን እና እንደሱ ሱ ከሆነ ያስረዱናል አለበለዛ ግን ጃንደረባነት ወይም ደግሞ ስልቭ መሆን ጾታን አይቀይርም ዘርን ነው የሚቀይሩ ዘርን ነው የሚያጠፈው የመራቢያን ዘር ነው የሚያጠፈው ጌታ ስልብ ወይም በተፈጥሮ ስልብ የሆነ ሲል ዘሩ እንትን ያለ ነው የሚሆነው እንጂ ጾታር አይቀይርም እንትን የለውም ማለት አይደለም የወንድ ብልት የለውም ማለት አይደለም ብልት ከሌላቸው ምን እንደሆኑ እሳቸው በግልጽ ይህን እንዲናገሩ ፈልጋለሁ በተለይ አባገብረ ገብረ ኪዳን አለበለዛ ግን አባ ገብረ ኪዳንን ምንጠራቸው በወንድ አንቀጽ ነው በወንድ አንቀጽ ነው አንተ ብዬ ብጠራው ብጠራት አይደለም ያልኩት ብጠራው አንተ ብዬ ብጠራው ገብረ ኪዳን አንተ እንዴት ነህ ብዬ ነው ሰላም ምለው አንቺ አልለው እሱ ግልጽ ሊሆን ያስፈልጋል አንዳንድ ጊዜ ህዝብ ስላጨበጨበልን ወጠን የምንናገረውን ነገር ማስተዋል አለብህ ለምንድን ነው በስተት ላይ ስተት የሚጨመረው? ነውር እኮ ነው አሁን ደግሞ መነኩሴ ጾታ የለውም ባለፈው መነኩሴ ማለት የምድር መልክ ማለት ነው አሉሳቸው የምድር መልክ ማለት ነው መነኩሴ ያረል አሁን እየበጠበጠ ያለው ይቅርታ አድርግልኝ እንጂ መነኩስ ያረል እየተጣለ ያለው አላየም ሰሞኑን የሆነች ሰትዮና አንድ መነኩሴ አዲስ አበባ ላይ የሆነ ነገር አንስተው ማን ነው መነኩሴው ስሙ አባ ህፃን የሆነች ትግስት ነው ማን የምትባል ሰትዮ እጅግ ያየው የምትባል ሰትዮ ይቅርታ ምን እየተደራረጉ ነ እንግዲህ እሱ መነኩሴ ነው መነኩሴ ፆታ ከሌለው ይሰውዬ ብልቴ ላይ ኮዳ ምንድን ነው ሀይላንድ አንጠልጥለው ነበር እያለ እየተናገረ ነው ስለዚ ወንድ ነው ማለት ነው የሴት ሀይላንድ ስለማያንጠለጥል አንጠለጥል ሰውዬ ግልጽ ሊያደርጉት ያስፈልጋል በዛ ውንላ ሌላው መንኩስና በኢትዮጵያ ግን ትንሽ መታየት አለበት ብያ ምን ምን ስለሆኑ ነው የመነኮሱ አንድ ጊዜ አንዲት ልጅ ወደ ጣና ገዳም መጣ ጸበር እያጠመቋት ትጮኋለች ምናምን እና ከዩኒቨርሲቲ ነው የመጣችው እና ትምህርት ከብዷት ነው ትምህርት ሲከብዳት ምን ነው የፈለገችው መነኩሴ ምን ትምህርቱም የከበዳት ህይወቷን ሁሉ የት ላይ ስላደረገች ነው እዛ ሰንበት ትምህርት ቤት ላይ ከመነኮሳት ጋር ስላደረገች በነገራችን ላይ ያሳዝናል ይህ ህዝብ መነኩሴ አለ ከተባለበት ሁሉ እየሄደ በቃ እንትን ነው በቃ ወጣቷ ልጅ ሄዳ በቃ አሮጊቱና ነው የምትቀርበው እንዲ አጎንብሳ ከተማ ስትመጣ ግን እንዲህ ነው የምትለው ይሄ ራሱ መንፈስ ነው ብዬ ነው ራሱ በእውነት ሚሳብ ያለበት ነው ምለው እና ምንኩስና የመጀመሪያው ምንኮሰ ሞተ ከሆነ ለምንድ ነው ከምንድን የሞተው ሰውየው ከሃልዮ እንደተባለው ከሀሳብ ከገቤር ከማድረግ እውነት ርቋል ወይ የሚለው እሱን ለምስክርነት ለባህታውያን ወይም ደግሞ መናንያን ለተባሉት ምስክርነት የሚሆነው እነሱም ራሳቸው የሚያውቁት ባይታውያንና መናንያን የሚባሉት መኖሪያቸው ጫካ ነው ዱር ነው ገዳም ነው ገዳም ዱር ነው ከተማ ምን አመጣቸው እንዲሁም እኮ ህዝብ እኮ እስከ ቅርብ ጊዜ እታቻቸው ነበር አሁን ለመዳቸው እንጂ መነኩሴ ምን ያደርጋል ከከተማ ይል እኮ ህዝቡ እዛው ያለው ህዝብ ምን ያደረጋል እዚህ ከተማ ላይ ባይታውያን ከሆኑ እዛው ነው እንጂ ብለው እዛው እየሄዱ እንዲጸለይለት ነው ህዝቡ የሚፈልገው አሁን ግን ከተማ ገብቶ ምታየው አለቃ እነሱ ናቸው እንትናቸውን ስታየው ፊታቸው ስታየው ከአንድ ነጋዴ በላይ ናቸው ውፍረታቸው ምናምን ነጋዴ ስለሚሳቀቅ እሱ ምን ሰቀቀናል እሱ እኮ አምስት መቶ ንሳህሪች ካለው በቃው በቃ ቱዣር ነው ስለዚህ አልመ ከገቢርም አልነጹም አልተለዩም ማለት ነው ህይወታቸው ምን ይመስላል እየተገለጠ ያለው ሚዲያ እያጋለጠው ያለው እኛ ብጽዋና አባቶች ጳጳሳት ነ አይመለከት ጳጳሳት የግድ ነው እረኞች ናቸው ቤተ ክርስቲያን መጠበቅ እና እነሱ የሚኖሩት እንደዚህ በንትን አድል ሞጣ ባላል በየንትን ቤት እኳ አታገኛቸው አንድ ቀን እንዲሁም እኔ ይጀ ሁሉ ሊሄድ እችላለሁ አንድ መነኮሳትን ምግብ ቤት ላሳየ ስሙን አልጠራውም እንዳይጠፉ እውነት ነው ሄ ሄዳለ ጌታ ምስክር ሂደና አይወል መነኮሳት የሚጠጡበት የሚበሉበት የሚወርቁበት የነንተና ቤት ተለየ ንግድ ቤት አለ ቀልድኛ ቀልድ መሰለ እንዲ ዝም ብሎ አደለም ስለዚህ ይሄ በጣም በጣም እንዲውም የቤተ ክርስቲያኒቱን ታሪክ ጥንታዊ ታሪክን እያጠፋት ያለ አንዱ ምን ኩስና ነው ተምረዋል ስትላቸው አልተማሩ ለምሳሌ ጳጳስ ናቸው አሁን አቡኑ ለአባ ኪዳን ክዳን ሲሸልሙት ምንድን ያሉ ዳግማዊ ምንድ ዳግማዊ በጣም ያሳዝናል ምንድን ነው እንዲህ ያሉት ብለህ ብጠይቅ ለአንተ ግራ ሊገባ ይችላል አፈወርቅ ማርያምን ስለሚሰብክ አፈወርቅ የተባለም ደግሞ የሴትን እንትን ብልት ስለሳመን ይህን ታሪክ ሰምታር ብያውቃ አይ ስለሚያቀርቡት ነው በሚዲያ የሴት ብልት ጌታ የተወለደበት ብሎ ያውም መርገም ያለ መርገም ማለት ይሄ ወር አበባ የሚባለው ያለበትን አፈ ወርቅ አሉ በገብረ ኪዳን ከተቀበሉ ተሰስተዋል የሳቸውን በዚህ ስለ ባል በገብረ ኪዳን እችን ስም ይመለስልኝ ግን ጳጳስ ይሆናሉ እንደኛ ነገ ይተካሉ ሲሉ ሲሸሹ አይቻቸዋለሁ። አንድ ትልቅ ኳሊቲ ያላቸው አባ ገብረ ኪዳን በጣም ወድላቸው መነኮሳትን ሲገስጹ ሰምቻለሁ ካህናትን ሲገስጹ ሰምቻለሁ ተምሮ አልኮ ሰውየው አልተማሩ በደንብ ነው የተማሩ ግን አውቀው ነው ሆን ብለው ህዝቡን ለመያዝና ወይ ደግሞ እንግዲህ አላውቅም እግዚአብሔር ያውቃል ወይ አልበራላቸው ነገር አለ ብዬ አምናለሁ እንጂ እውነት አንድምታ ተምረዋል ረሰሊቃውንት ናቸው አራት አይና የሚባሉት አንዱ ናቸው ስለዚህ እሳቸው አሁን ጳጳ ስለመሆን ከተማኛ ለመሆን አይፈልጉም የሚፈልጉ አይመስለኝም ደግሞም ሲናገሩም ስለሰማዋቸው እዛ ውጭ ግን ትምህርታቸው በጣም ዘግናይ ነው አርሴማ ለእኛ ሰማይት የሆነች እኮ ስለኛ ነው ይላሉ አረ ስለኛ የሆነልናል ስለኛ ስለ ሁላችን ዋጋ ይከፈላል እና ይሄ ትምህርት ምናልባት ምንኩስናው በቤተ ክርስቲያን ላይ የእግዚአብሔርን ወንጀል የከደነ ይሄ ምንኩስና ወይም ገዳማዊነትን ትኩረት እንዲያደርግ ያደረገ በየቦታው በየጫካው ተቀምጠው ይሆን አንዳንዶቹ እንኳ ስትፈትሻቸው ወታደሮች ናቸው የደርግ ወታደር የነበሩ መነኮሳት መአት አሉ እነዚህ ናቸው አሁን እነዚህ ባይታውያን ናቸው ወጣው ሲዘምሩ ስማቸው ናይ ከየት ወደት እንደምትመጣም አላውቅ መነኮሳት ና ሙሽራይቱና መንፈሱ ና ይላሉ የተባለ ማራናታ የምንለው ኢየሱስ ነው የሙሽራዊቱ ሙሽራ የቤተ ክርስቲያን ራስ የሆነው ክርስቶስ ነው ስለዚህ ይህንን ሲዘምሩ ነው የምታያቸው እና እንትኑ ራሱ ወይ እንትን ቢበጅለት ይሄ ገደብ መነኩስ የመሆን የሚችል ቆም አንደኛ ጳጳስ ያግባ አይደል የሚል መጽሐፍ ቅዱስ እንዲሁም እግዚአብሔር ባርከው ዘበነ እንዲሁ አንድ ቀን ተነፈሰልኝ ጥሩ አድጎ ማንም ጳጳስ ቢሆን ሚስት ያግባ ይላል ብሎ ቁጭ አለ ግን ማንም አልተቀበለውም ዘበነም እንደዚህ እንትን ይላል ግን አንዳንድ ጊዜ አፎን ጸፍቶ ያናገራል ኮ እግዚአብሔር አንዳንዱን ለእኔ ጥሩ መረጃ ሰጠኝ መጽ ማንም ኤፒስኮፖስነትን ቢመኝ መልካሙን ስራ ይመኛል ሁሉ የአንዲት ሚስት ባል ነው ኤጲስቆጶስ ጳጳስ ነው አይደለም ስለዚህ አግብቶ የሚያደርገው እንደዚህ ጥምጣም ሳይሆን ቆብ ከሆነ አለባበሱን ስርት አበጅተውለት እንደዚያ ቢለብስ እዛ ውጭ ግን በስመ በስመገዳም በስመ ገዳም አሁን ከተማ ላይ የሆነች ትንሽ ትንሽ ጽሁፍ ይዞ ይለምንሃል ብር ሰጠው አያውቁ ችንግዛኛ ይሉ ገዳም ናቸው እዛ አሁን እነሱ ቀስ እያሉ ይችን ሽጠው ሽጠው አሁን እየተነሳ ያለውን የሙስናንትን ታውቃለ ብር ከያዙ ከፍለው ነው ከዛ አለቃ ይሆናሉ ብትጠይቃቸው ግን እስኪ አብን እንዲ ሳትሳሳት በልል ብትለው አይልል በስማም ወልዶ መንፈስ ቅዱስ በስማም ወልድ ሚል ነው ያሉ በእንትኑ እንኳ በዛው በትምህርቱ ነው ብለ በቅት እኮ አብ በል ብትለው ማይል እኮ እና ህይወታቸው ምንድን ይመስላል እንዳልኩ ባልናገረው ሚዲያ ላይ በጣም ስለተዝረከረከ ስለወጣ እግዚአብሔር ስላጋለጠው ብዙ ነገሩን እዚአብሔር እያጋለጠው ነው ምንኩስናንም ሙስናንም ወይም አስተዳድራዊ መዋቅሯንም የቤተ ክርስቲያን ቶ ያው ሜዲ ያ አውጥታ እያሰጣች ነው እኛ ከስንት ጊዜ ጀምሮ እኔ እንኳ ጌታን ከሰበኩበት ጊዜ ጀምሮ ምሰብ ነው አካችሁ ይሄ ነገር ለምን ስለማውቀው ስላየሁት አረ ያየውን ነው ምትናገር ይሄ ነገር ጥሩ አደለም አንዳንዱ እኮ እዚህ ገባውን መርጌታ ብታየው አዲስ አበባ የተቀጠረው መርጌታውን መነኩሴውን ብታየው እግዚአብሔር ምስክር ምንም አያውቅም እኮ የቤተ ክርስቲያን የቱን ትምህርት ትምህርቱ ና ያልኩ መጽሐፍ ቅዱስን ተው እሱና ሁሉም አያውቁ እና አንዳንድ ጊዜ እሱ ነው ቁጭት የሚከትብን እኛ ቅናትም አደለም እኔ ተመለስ ብለው እኛ አልኩ ም ዲያ ላይ ይከታተሉኝ ተመለስ እኛ በቃ የፈለገውን እናደርግልል ተመለስ ብለውኛ ከየት ወደየት ልመለስ እባካችሁ እንዳለ ተቀበሉኝ እዛ ለስበክ ነው ህዝብን እንዳድን ኢየሱስ ልስበክ እግዚአብሔር ምስክር ነው አንድ ቀን ምስለት አምራ አላነሳም መድረክ ከሰጡኝ ኢየሱስ ስልስ የእግዚአብሔር መንፈስ በህዝቡ ላይ ያልፋል አይ ጌታን ይቀበላል ለምን እኔ ዘራለሁ መንፈስ ቅዱስ ስራውን ይሰራል እዛ እጪ ምንም ይፍቀዱልኝ ገብቼልስ በቅ ይስጡኝ መድረኩን ሁሉ ኢየሱስን ስትል አባሮ ሲሰርቅ አስታርቆም ይቀመጥ እኮ ነው ያለው ስለዚህ የመነኩሴ ህይወት ምንድን ነው የተገለጠ አደለ ሊየብነቱ ሙስን ምኑ ምኑ አለቃው እኮ እሱ ነው የሚበዘብዝ እኮ ያ ነው አዲስ አበባ ላይ ካልመነኮሰ አለቃ መሆን አይችልም ስለዚህ መንኮሰ በላ ነው እንጂ መንኮሰ ሞታ ይባል መንኩስና ግን ከመጽሐፍ ቅዱስ ጋር እንዴት ይገኛል መጽሐፍ ቅዱስ ጋር ምን ምን አገናኝ ነው ምን ማን አለ መጽሐፍ ቅዱስ መነኩሴ አለ ጳውሎስ መነኩሴ ነው ጴጥሮስ መነኩሴ ነው ማን አለ አሁን ምሳኔ የምታደርገው ለመንኩስና ነ መጽሐፍ ቅዱስ ላይ ማንና መነኩስ አለሁ እንዴት አድርጌ ማንና መንኩስ ላሳየ አንድ ጎባጣ ሴት ነበረች እንግዲህ እሷ ምና መበለት ነው ይላል እንደገና ሀና ምትባል መበለትም ነበረ መበለት ማለት ሽማግሌ አሮጊት ማለት ነው ምን መነኩሴ ማለት አለ መንኮሰ ማለት እኮ ውልን ግዝ ነው እኮ ግዝቡ መንኮሰ ሞተ ነው ሞተ ከሆነ ማለት ለዚህ ዓለም ተለየው ማለት ነው እንደሱ ከሆነ እንደ ጳውሎስ መሆን ቆቡ አይደለም መለያው መሆን ያለበት ቃሉ ነው ለእግዚአብሔር ወንጌል ተለየሁ ማለት አለበት ከእናት የማህፀን ሳለሁ ተጠራሁ ለምን ለወንጀል ተለየሁ እንደሱ ከሆነ ምንኩስና እንግዲህ አሁንስ እንዲህ ይላል መጽሐፍ ቅዱስ ቆላሴስ ምዕራፍ 3 ቁጥር አራት ላይ ሞታችኋልና ይል ህይወታችሁን በእግዚአብሔር ከክርስቶስ ጋር ተሰውራለሁ ህይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተን በክብር ትገለጣላችሁ እንግዲህ አሁንስ ወደ ላይ ከፍለ ምን ይላል በምድር ያሉ ብልቶቻችሁን ግደሉ እነሱም ምናምን ምናምን ብሎ እንዲሁም መነኮሳት የሚያደርጉትን ዘርዝሮታል እነሱ ያደርጉታል ከዚህ ሰዓት ላይ እንዴት ነው ሞቻ ለው ምትል መሞት ማለት ለኃጢአት ሞቶ ለጽድቅ ያው መሆን ነው ስለዚህ መሞት በበበበቃ ሁሉ ነገር አብቅቷል እኔ ነኝ እንዲው መነኩስ የሱ ከሆነ እኔ ነኝ መሆን ያለብኝ እግዚአብሔር ምስክር ቆቡንም ለኔ ያድርጌ እኔ መሆን አለብኝ ለምን እኔ ነኝ አሁን ከሁሉ የተለየው አልጠጣ አልዋሽ አልዘሙት አልሰክር ሙስና አልሰራ አልሳደብ በቃ ቃሉን ብቻ መሰብክ እሱ ከሆነ መንኩስና ኔ መሆን ያለብኝ በዚህ ዘመን ጳውሎስ ስለ መንኩስና አልሰበክ ስለ ህይወት ነው የሰበክ ስለ ክርስቶስ ነው የሰበክ ወኔ ነሰን ሰብክ ክርስቶሳ ዘተሰቅ የተሰቀለውን ክርስቶስን ነው ምንሰብክ ነው ያለው እና ምን ኩስና እንደው ባጭሩ በዚህ በዚህ የድነት ነገር አንስተዋል በተለይ ጳውሎስንም ጉዳይ ስላነሱ ድነትን አንስተን ይሄንን የሚሰሙንም ሰዎች ካሉ በተለይ የመዳን ወንጌል ቢሰሙ ብዬ ቢያስባላውና ከዛ አንጻር ትንሽ ነገር ስለ ድነት እናነሳለን በተለይ ከዛጋ ተያይዞ አንዳንድ ጊዜ ሚዲያ አሁን የሚዲያ ጊዜ ስለሆነ ሚዲያው የሚሸፍናቸው ሀሳቦች አሉ ለምሳሌ ድነት በቤተክርስቲያንም ማስተምህሮ እኛም ጋር እንደዛ የሚያምኑ አንዳንዶች በላይ ሁኔታ የሚያምኑ አሉ ድነናል እየዳንን ነው እንድናለን የሚል ሀሳብ ይነሳል ድነናል ስንል ድነት ሳልቬሽንን ያነሳሉ እየዳንነው ነው ስንል ሳንስቲፊኬሽን የሚለውን ሀሳብ ያነሳሉ እንደገና እንድናለን ስንል ደግሞ ግሎሪፊኬሽንን ያነሳሉ ሌሎች ይሄ ኮራሱ ክርስቶስ አንድ የሰርቶ የጨረሰውን ስራ እንደመጠየቅም ነው እና እንደመጨመር ነው ድነናል የነፍሳችን መታደስ እና ደግሞ ከብረናል ራሱ ስለሚል ሌላ የለም ስጋችን በኋላ ግሎሪፋ ይሆናል የሚለውን ነገር ያነሳሉ እና ለምሮ በሶስት የሚከፈል የሚል ጉዳይ ይነሳል እና መርጌታ በዚህ ለሀሳብ እንዲሰጥ እኔ ደግሞ በሶስት አልከፍለው በአንድ ነው የተገመደው ማለት በአንዱ ነው ያለቀው በአንዱ ነው የተፈጸመው በሶስት ምን መንፈሱ ምናምን ምናምን ያለውን እሱን እንመሰክረው ናቸው ደሞ ውሃው ሚላቸው ነገር ግን ድህነትን ካነሳልኝ እኔ ብጥብጥ ያደረገኝ እሱ ነው እንደዛ ከሆነ ኦርቶዶክስ ውስጥ እዛው ሁኜ ድኛ አለሁ ብዬ በዚች ተናግሬ እየዳንኩ ነው ደግሞ እየበላሁ መቀጠል እችል ነበር የለየኝ ራሱ ድህነቴ ቅጽበታዊ መሆኑ ነው እና የተፈጸመ ነው ብዬ በማመኔ ነው የተፈጸመ ነው በማለቴ ነው ቅድም አንድ ቃል ቤልህ ነበር ቃሉን ባንበው ይሻላል ከብር ላይ ኢየሱስ ይሆን ዮሐንስ ሲጽፍልን በጣም አንዳንድ ሊቃውንት ዮሐንስ ወንጌል ምዕራፍ ሶስትን ብቻ ሰዎች ቢያነቡት ድህነት በደንብ ይገባቸዋል ይላል ዮሐንስ ምዕራፍ ሶስት ላይ አንደኛው ያስቀመጠው እንደዚህ ነው የሚለው በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ ቁጥር 16 ጀምሮ ነው ማነበው በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ አለሙን እንዲወዷልና አለም በልጁ እንዲድን ነው እንጂ በአለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በርሱ የሚያምን አይፈረድበትም በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል አሁን ምትለዋን ያዝል አሁን ተፈርዶበታል ከዛ ብርሃንም ወደ ዓለም ይመጣ ነበር ሰዎችም ስራቸው ክፉ ብርሃን ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄነው ነው እያለ ይቀጥላል ከዛ መጨረሻው ቁጥር ላይ እዚሁ ምዕራፍ ሶስት ላይ ከቁጥር 3 ሁለት ጀምር ይላሉ ያየነውና የሰማነውን ይህን ይመሰክራል ምስክሩም ምስክሩንም የሚቀበለው የለም ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ስፍሮ አይሰጥምና አባት ልጁን ይወዳል ሁሉንም በእጁ ሰጦታል በልጁ የሚያምን አሌሉያ የዘላለም ሕይወት አለው በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይ አሁን ይህን ክፍል ያነበብኩት ምን ለማግኘት ነው ፕሮሰስ ላይ ነው ምለው የዘላለም ህይወት አግኝታል በልጇ ምነህ ካላይ ምን ፕሮሰስ ነው የሚያስፈልገኝ ምን ሂደት ነው የሚያስፈልገኝ አይ አንዳንድ ሰዎች ምናልባት ይህን ሲሉ የሰማዋቸው ታዲያ ከዳንን በኋላ ኃጢአት ብናደርግ ምን እንሆናለን ምንም አንሆንም ክብር ለኢየሱስ ይሁን ኃጢአት ብና ኃጢአት አናደርግም ቀድም ተናግር ያሉ ከእኔ የተማሩ ብሏል ኔ ጌታ እኔ ድንሃ አንተ የኃጢአትን ሥራ እንዴት ትሰራለ የጨለማ ሥራ እንዴት ትሰራለሁ ብርሃን ነይ ብዬ አዮ ስጓዝ ልዋድቅ እችላለሁ ስናገር ልስት እችላለሁ ለሳቱት ስተት ግን ጠበቃለኝ ክብር ለኢየሱስ ይሁን ለሳትኩት ስተት አንድ ጠበቃለኝ ይውልን ዮሐንስ እንዲህ ይላል አንደኛ ዮሐንስ ሁሉም ያውቁታል አንደኛ ዮሐንስ ምራፍ አንድ ላይ እንዴት ይላል እንዲህ ይላል ከቁጥር ሰባት ላይ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ የመጀመሪያው ቅድም ስለተናገርኩት ነው ህብረታችን ከማን ጋር ነው ብሏል ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ይላል ስለ ህብረታችን ከአባት ጋር ከሆነ ከልጁም ከኢየሱስ ክርስቶስ ጋር ከሆነ እንግዲያስ ጌታ እንዲህ ብሏል ከእጀ ማንም ሊነጥቃችሁ አይችልም የሰጠኝ አባቴ ከሁሉ ይበልጣል እዚሁ ላይ የሚነግረን ህብረት ካደረግነ በኋላ ነገር ግን ይላል እርሱ በብርሃን እንዳለ በብርሃን ባንም ብንመላለስ ለእያንዳንዳችን ህብረት አለ ዋናው በምን እንመላለስ ነው በብርሃን እኔ ማነ መጀመሪያ ጳውሎስ እኳ ኤፌሶን ምዕራፍ አምስት ስምንት ላይ ቀድሞ ጨለማ ነበር ክቀጸላ ለ ሲነግረኝ መጽሐፉ አሁን ግን በራሱ በጌታ በብርሃኑ ብርሃን ነህ ስለዚህ በእኔ ላይ የሚፍለቀለቅ ብርሃን ነው እንደዛ ስለሆነ ነው እዚህ የምናገረው ጨለማ ማጋለጥ ቀጸላ በዚህ ምድር ስንወር በስጋ ፈተናሉ ድብን እንደምፈተን ጌታ ራሱ ነግሮኛል ግን ትወድቃለሁ ወይ ልወድቅ እችላለሁ ወድቃለሁ ብዬ ግን አልወድቅ እነሳለሁ ወይ በአራት ነጥብ ነው ምነግራችሁ እነሳለሁ ምን ሳደርግ የውልህ እንዲህ ይላል ክብር ለኢየሱስ ይሁን ነገ ግን እሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል ያነጻል ምን ለማድረግ ነው የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ካነጻይ ኃጢአት ጨለማ ነው ወንድሜ በቃ ወደ ብርሃን ቀየረኝ ማለት እኮ ነው የልጁ ደም ለወጠ ማለት እኮ አጠበይ አነጻይ ማለት ነው ታጥባችኋል ተቀድሳችኋል ጸድቃችኋል ይላል ከዛ በኋላ ምን ይላል ኃጢአት የለብንም ብንል ነው የለብኝም አልልም ኃጢአት አለብህ እያለ እኮ ነው ጸድቅ ያለው ምትለው የለብንም ብንል ራሳችን እናስታለን የለብኝም አልልም ምን የቀጸለ ክብር ለስሙ ይሁንለት ይኸው አሁን ሁለት ልጆች ወልጅ አለው አሁን ደግሞ ሶስተኛ ያለ ነው ጌታ የተባረከ አንተናና ይቻ አደለም ወንድሜ ራሱ ምን ይዞ እኔ ፈለገ ይምጣ ዘንድሮ ይወለ ተናግሮኝ የወጣሁበት ዘመን ስለሆነ ነው የምናገር ተናግሮ የወጣሁበት ዘመን ስለዚህ ኃጢአት የለብንም ብን ራሳችን እናስታለን እውነትም በእኛ ውስጥ የለም በኃጢአታችን ብንናዘዝ ይላል ይህ ሂደት ነው እንዴ ይኮ የለተለት የኑሮ የህይወት የድገት እኮ ነው ለዚህ እኮ ነው በውስጥ ሰውነታችሁ እንድትለወጡ ምናምን የሚለው ጳውሎስ እንበረከካለሁ ባፊት አልዳናችሁም እያላቸው እኮ አይደለም ድናቸ ቅዱሳን ምመናን እያላቸው እንዲህ ነውር አደል እንዲህ የፈሶን ክርስቲያኖች በኃጢአታችን ብንናጽስ ኃጢአታችን ይቅል ይለን ሁሉ ሊያነፃን የታመነ እና ጻድቅ ነው ኃጢአትን አላደረግንም ብንል ሀሰተኛ እናደርገዋለን ራሱን ጭምር እንግዲ ሱም ሂደት አለው ማለት ነው በሂደት ሐሰተኛ ስላደረግነው መጦ እንደገና ያድና ረባክህ ሞኝን እኔ ጌታ በዛ ተሰውረሃል ብሎኛል በእግዚአብሔር ከእኔ ጋር ብሎኛል ኢየሱስ ከእግዚአብሔር ስለዚህ በእኛ ውስጥ ቃሉም በእኛ ውስጥ ይልና ምዕራፍ ሁለት ላይ እንዲህ ይላል ልጆች ወይ ኃጢአትን እንዳታደርጉ ይህን ጽፍላቸኋል መጀመሪያም እንዳትሉ እንዳታደርጉ ሂደት አደለም ይሄ አታድርግ ነው ህይወት ነው ልምምድ ነው ለምሳሌ ድሮ ጠጣ ነበር ሰክር ነበር ወድቄ ኳስ ሜዳ ላይ ያደርኩበት ጊዜ አለ ስካር ጥሎኝ መርጌታው አይኔ ና አፈር ልብላ ሲሉኝ እኔ ወለል ልበልልህ ሲሉኝ ተኝቸ ጋቢየን ለብሸ ዝንጥፍ ብዬ ኳስ ሜዳ ላይ ጥቀልዳል ቀበር ወና ጅብ ሲጮህብኝ ታሪያን አደርጋለሁ እንዲያሁን በፈሱም እንኳን ላደርገው አሁ ገዛ ውጉዝ ከማሪዎስ ብለ ሱ እንደሱ ያደርጓለ ማንም ኃጢአት ቢያደርግ ካብ ዘንድ ጠበቃ አለን እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው እርሱም የኃጢአታችን ማስተስሪያ ነው ቀጥሎ ለኃጢአታችን ብቻ አይደለም ለዓለም ሁሉ ኃጢአት ነው እንጂ ሂደት የሚባል ነገር የለ ህይወትን ማሳደግናል ቃሉን እንደ ወተት መጀመሪያም መጋት የቃሉን ወተት መመኘት ከዛ በኋላ ደግሞ እያደጉ አጠንት መቆርጠ ይሄ ሲያቅጠው ሂደት ነው አለች አንዳንድ ጣል የምታደርጋት እንግሊዝኛ ግሪክኛ እያልኩ ምጥላት አለች ያረባክህ ጌታ እኮ እንዲ ያለኝ ከነገድ ከቋንቋ ከህዝብ ከወገድ ምን ቋንቋ በምናገረው ቋንቋ ነው ጌታ የጌታ በምናገረው በማራው በግዙ አደለ በዚህ በተብታባው አማረኛ ጌታ የገባኝ ስለዚህ ው አዎ ሁ ጥሩ ነው ሄርሜኔቲክስ ስናፈታት ለማስተማር ይጠቅማል ግን ደግሞ ከህይወት የሚያጎደል ከሆነ ሄርሜኔቲክስ ገደል ይግባ እኔ ማየው ህይወት ነው ማነው እሱ ኢየሱስ በእሱ ህይወት ነበረች ህይወትም የሰው ብርሃን ነበረች ለተቀበሉት ሁሉ በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል እንጂ ስልጣን ይሰጣቸዋል አይደለም ሰጣቸው ለምን ለተቀበሉት አሁን ችግሩ የወልድ ወንድም አለ ብላንተ ብላንሳለ ችግሩ የአሁኑ ዘመን አማን ነው ክርስቲያን ነይ ባይ ህይወት የለው አንደኛ እንዴት ህይወት የለው አገልግሎቱ ራሱ ስታየው ሰው ተኮር ፕሮፌት ተነሳ ይልላል ነቢይን ጥሩ ነው የነቢያት መንፈስ ይለቀቅ አሁንም ነቢይን ተና ተነሳ ሲባል እንተና ዘንድ ነው የሚሄደው ረባክህ በሐዋርያትና በነቢያት መሰረት ላይ የተመሰረትክበት ሕያው አለት ኢየሱስ ግንበኞች የናቆት ድንጋይ እሱ የትዶ ነው ሰው ጋር እኔ ጋና አስተምሬ ነው መሰድ ከተገለጠልኝ ነግረሃለሁ ግድ ደግሞ እንትንጠብቅ አትም ጣምንጣፍ ውስጥ ብር ተጎዝጉዞ አገኛለሁ ብለ የለም እንደሱ እግዚአብሔር እንደሱ አልሰራም ያለን ህይወት ነው እሱ ደግሞ ይወልን ሁሉን የፈጠረ የብራውያን ጸሐፊ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ለእኛ ግን በዚህ ዘመን መጨረሻ ሁሉን ወራሽ ባደረገው አለማትን በፈጠረበት በልጁ ተናገረን ይላል ስለዚህ እኔ ኃጢአት አናድርግ ሀጢአት ግን ብናደርግ ጠበቃለን ኢየሱስ እናንተ ኃጢአት አታደርጉም ብሎ አይደለም የተወን ሀጢአት ታደርጋላችሁ ግን ለኃጢአታችን ደግሞ ማስተሰራ በሰማይ ታላቅ ሊቀ ካህን ለዚህ ነው እ በእርሱ በኩል ወደ እግዚአብሔር የሚመጡትን ማለት እኮ እኛንኮ ነው ነዛሞት ስለከለከላቸው እሱ ግን እንደዚህ ሆነናለና በእርሱ ወደ እግዚአብሔር የሚመጡትን ዘወተር ሊያማልዳቸው በህይወት ይኖራል ይላል የብራውያን ጻፊ ምዕራፍ 7 ቁጥር 25 ላይ ስለዚህ ይህንን ክብር ጥልህ በሂደት ነው እያልክ እየዘሞተ በሂደት ነው እየሰረቀ በሂደት ነው እየሰከረ በሂደት ነው እየገደለ በሂደት ነው እየሰደበ በሂደት ነው አይቻልም ቅዱስ ነኝና ቅዱሳን ሆኑ ነው ያለ እግዚአብሔር ወደ ኃጢአት አታድርግ በህግ አምላክ አደለም ሄው ህብራውያን ጸሀፊ ምዕራፍ ስድስት ላይ ወድና ጢያት ብናደርግ ስድስት ላይ መዘል ከእንግዲህ በኋላ ስለኛ መቶ የሚሰቀል የለም የለም ከእንግዲህ ስለዚህ ሂደት የሚለው ሀጢአት አናድርግ ሀጢአት ግን ብናደርግ ነው ብናደርግ ጠበቃ አለ አንቀርም ስለዚህ ይህንን የምትሰሙ ካላችሁ ድነታችሁ ተፈጽሟል ብታምኑ አሁንም መዳን ይቻላል የሚል ሀሳብ ይመስለኛል እየተነሳ ያለው ግን አንድ ነገር ወደ ማጠቃለያ ሳናነሳ አናልፍም በተለይ እርሶ በዛ ህይወትም እንደው ቀጥታ ተሳታፊ ባይሆኑም የሚያውቋቸው ብዙ ሀሳቦች አሉ የስላም ነው የጨለማ አለም የመንፈስ አዊ ይሄ የጨለማ የመንፈስ የምናፍስቱ አለም አንዳንድ ሰዎች እንደ ተራ ነገር ይመስላቸዋል ይዝም ብሎ ይሄ እንደ ፍልስፍናዊ ሀሳብ አንዳንዶች ደግሞ ይህንንም የሚሰሙ ሊኖሩ ይችላሉ በዛ ህይወት ውስጥ ሁነው በፍራቻ ያሉ ምክንያቱም ያ ነገር ራሱ ስለሚያስፈራ ከዛ መላቀ ከዛ መውጣት ከዛ መሻገር ከፊት አደጋ ይደቅናል የሚል ነገር ስላለ እኔ ማንሳት የፈለግኩት ምንድ ነው ምን ያህል እውነት ነው የመናፈስ ጣለም ምንለው ራሱ ምክንያቱም አንዳንዱ ነገር ስንሰማ ልክ እንደ ይሄ ምንድነው ሳይንስ ፊክሽን የሚመስል ነገር ስላለ ሁለተኛ ግን ደግሞ ምን መልክታለን አለን ምን ተስፋሳለን ምናልባት በዛ አለም ውስጥ ላሉ ሰዎችስ ምን አይነት ተስፋ መስጠት እንችላለን ጠንቆላውና የመናፍስቱ አለም በተለይ ለክርስቲያኖች ለሚጸልዩ ሰዎች ቀላል መስሎ እንዳይታያቸው ይህንን እኔ አደለው የሚያልኩት የእግዚአብሔር ቃልም ይነገርናል የብርሃን መልክ እስኪመስል ድረስ ራሱን ይለውጣል የሚለውን መዘንጋት የለብንም በተለያየ አቅጣጫ ሊመጣ ይችላል መናፍስቱ አለም በእኛ ቤት በማውቀውና ባደግሁበት ብዙ አሁን እኔ እዚህ ሚዲያም ላይ ከሚናገሩት በባሰ ጠንቋዮችም ማውቃቸዋሉ ያው ጥበብ ነው የሚሉት እነሱ ግን ጥበብ አይደለም ውርሻ ነው ተዋርሷለሁ ራሱን የቻለ አንደ አንደረብ ይባላል ረብ ማለት ከፈለገ ድንጋይ ከቤት ያወርዳል አንተ እየተደበደኩ ማለት ነው በአንተ ይሰራም አምንሃል ጌታ የተባረከው ባላመኑት ላይ የሚሰራውን ነው የምናገረው ግን ክርስቲያኑን አይቋቋመውም ወይ ብትለኝ አላምኑ በደንብ ይቋቋመዋል እንቅልፍ የሚለቅበት እሱ ነው ምናልባት ይህንን የሚጸልዩ ሰዎች በደንብ ያውቁታል በደንብ የሚጸልዩ ወንድሞችን ይሄ የተገለጠላቸውን ስላየው ስለሰማው ስላገኘው እዛ ውጭ መናፍስቱ አለም ቀላል ምናምን ምናምን ብለ ምትር ብትሩ አደለም በጣም ሀይለኛ ለዚህ ነው እኮ መጽሐፍ ቅዱስ በሰማይ ካለ ከክፉ መናፍስ ሰራዊት ጋር ትቃውም ትዋጉስ እንዳደለ ውጊያችን ከስጋና ከደም ጋር አይደለም ካለቆች ከስልጣናት ጋር ያለ ጳውሎስ ወዶ መሰለ በሱም ዘመን ነበሩ ጠዳቁልት ማን ነው መሰግላል ጠንቋዮች ነበሩ በጴጥሮስም ዘመን ነበሩ ሲሞን ዛሬም አሉ ብሰው ማለት ነው አድገው እንዲሁም አሁን ቀላቅለውም ጭምር ክርስትናን ጠለል አድርገው መስተባረር መስተሐምን መስተባረር ማባረር ከአንድ ቦታ ወደ አንድ ቦታ አንዱን ሲጣለው አንስቶ መላክ ማባረር ነው ስደተኛ ማድረግ ከፈለገ ራቁጡን መላክ መስተአብድ ማሳበድ መስተሐምን ማሳመን መስተፋቅር መስተፋቅር ሁለት አይነት ነው የህዝብ መስተፋቅር አለ እሱን ሌላ ጊዜ እንዲ ሲያ ይረዳይ እንትለዋ መጽሐፉን አምጥቼ ነገርአሉ እዚ እዚ የሚደግሙት መጽሐፍ ላይ የህዝብ መስተፋከር አለ የግለሰብ መስተፋከር አለ የግለሰብ እንደሚታወቀው አንዱ ሚስት ሊያገባ ሲፈልግ እንዲበላት እንዲያደርጋት ብሎ ስሟን ሰጥቶ የሆነ ነገርዋን ይሰጠዋል እዚህ በፊት ተናግሬው ስለነበረ እዛ በኋላ አንድ ደግሞ ሰዓት ወደው የግድ አገብታው ትኖራለች አብራ ትኖራለች እየተንሸላሸለች ተከትላ ትኖራለች በቃ አንትን ሆና ማለት በትደበደብ ማትሄድ ህዝቡም አሁን ወንጌል ነግረው የማይሰማህ ዝም ብሎ እንዳይመስልህ መስተፋቅር ተደግሞበታል እያንዳንዱ መስቀል እዚህ በፊት ሌሎችም ሲናገሩ ሰምቻለሁ መስቀል የሱዳን ሽቶ ይባላል ቀብተው ያሳልማሉ አንድ ሰሞኑ ሲናገር ሰምቻለሁ አንድ ልጅ ያሳልማሉ መስተፋቅር አለበት እሱ ላይ የሱዳን ሽቶ ከተባለ ያው አትጠራጠር የጥንቆላ ነው የሱዳን ሽቶ ነው እንትን ስለሆን አላውቅም እኔም ጠንቋይ አልነበርኩ እግዚአብሔር ምስክን ጠንቋይ ልሞክረው እየ እንኳ አንተን ብዬ በፍጹም ወደዛ የሚገፋፋኝ ነገር አልነበረ አብሬያቸው ግን በላ ነበር በልጅነቴ ሚሳብ ሲስቡ መስታየት የያዙ ልጆች እንትን ሲሉ እኛ ዛ ቁጭ ብለን መጠብቅ ተሰጦን እያየን ነበር ለምን ጠራኝ ምንድ ነው ምክንያቱ ሲል በልጁ በኩል አልፎ ሲናገረው ለሰውየው መልክቱን የመጣበትን ሰውየው ለልጁ ሲናገር እነሱ ሲሰሙት መንጋ ሁኖ እኮ ነው እና እኔ እግዚአብሔር እናመሰግንዋለሁ ይህን ሁሉ አሸንፋችኋል ስላለ እባቡንና ጊንጡን ተረግጦት ዘንድ ያን ነው በጠላት ኃይል ሁሉ ላይ ስልጣን ሰጥጫቸዋለሁ ስጋና ደምን ምን አፍስቱ እንደዚህ ነው ስለዚህ ይሄ መስተቃት መግደል ግን ዱብ ያደርጋል በጥላወጊ ድብን ያደርግ አጠገብህ ላይ ቁሙ ማይሌት ላይ ቁሞ ሊገልህ ይችላል እንደገና ኦፈነድ ይባል ደግሞ አለ ለምሳሌ ወፏን ይደግምባትና በወፏ ላይ ሳታ የይዞ የጠላቱን ቤት መቃጠል እኒኒ ነገሮች ስንስንና ስንሰማቸው ብቻ ሳይሆን አንዳንዶቹን ስናያቸው የመጣነኝ ናቸው ለምሳሌ አንደ አንደ በጣም አንድ ጊዜ የዘገነነኝ ቦታውን አሁን አልጠራለህም። የሰው ኩስ ከማድ ላይ ያዘነበ ከህዝብ ተሰብስቦ በሚበላበት የሚያዘንቧሉ ቀዳን መሰለ አሁን ብትጠይቀው አንዱን አንዱን እንትን ጥበብ አላል አሁን ሚዲያ ላይ በየቴሌግራም እኳ አሉ የባህር መዳት እንዲናደርግ እንዳይመስል ጠጋ ስት ሌላ ነው ትርጉሙ ይህን ሁሉ ነው ፈቀድ አሁን ፈቃድ እያወጡ መንግስትም እየፈቀደለት ነው በኬሚስትሪ ያልተመረመረ ተፈትፎ ያልወጣ ህዝቡ እየወሰደ ነው መድኒት ፈቃድ እያወጡ እየለጠፉ ነው በየቦታው ስለዚህ የመናፈስቱ አለም እንዲሁ ቀላል አርገዳኛው በጣም ነው የሚቃወመን ለዚህ ነው ወንጌል በስፋት እንዳሄድ የሚያደርገው ሰዎች አደሉ ሰዎችን መንፈስ ስለ ያዛቸው ነው ለዚህ ነው የእግዚአብሔር የክብር ወንጌል ብርሃን እንዳያበራላቸው የዚህ አለም አምላክ የማያምኑትን ልባሳወረ ሲል አንዳንዱን እንዳልኩህ በመንፈሱ በመናፍስ ጠሪዎች የታሰረ ነው እንዴ ያው እነሱ ያውቁት አልጠንቋዮች በታቦተ የገሌ በታቦተ የገሌ ብሎኩ ደግሞ ነው የሚወረሰው ምን ምን ለ ይህ አለ ማለት ታቦት ማለት ለህዝቡ ምንድን ነው አምላኩ ነው አደለም እንዴ ገሌ ታቦት ምናምን ከተባለ በቃ ታቦት ማለት ነው የነሱ አምላካቸው ለማያውቀው ላልተማረው ህዝብ እንጂ እግዚአብሔር አ በእውነትና በመንፈስ የሚመለቀ መልክ አላየህም ያለውን ሙሴን መልክ አላያችሁምና ያለውን እግዚአብሔርን አደለም ንት የሚሉት ክብር እንጂ መልክ አላያችሁ ስለዚህ የሚታይ ነው የነሱ አምላካቸው በዛ ሁሉ የተደገመ ነው የተደገመ ነው ጠንቋ እየደግመል በዛ ሁሉ ለዚህ ነው አሁን ራሱ ባለፈው ተናግር ያለው አንድ ጳጳስ ይህን የጥንቆላ መጽፍ አውጡና ጠሉልኝ አሉ አውደ ምረቱ ተናግረዋል አቡነ አብራ አሁን እሳቸው ጋ ነው እንግዲህ ጦርነቱን የተከፈተው በነገራችን ላይ ቀላል እንዳይመስል ዝም ብሎ አካቼ ዘራፍ በዱላ በከላሽ ደባደብ እንዳይመስል ሁሉም አሁን የሚመካው ቆይ የሚለው በዛ ለመገዳደል አሁን ያለው የአዲስ አበባ ሀገረ ስብከት እየሆነ ያለው ጥርሱን ነቅሶ እንዲም ዝም ብሎ እንዳይበዝል ብትር አይዝም አለው አለችኝ ወጋለሁ ይላል መንግስት ማያውቀው ፌዴራል ፖሊስ ማይመረምረው መከላከያ ሚኒስትር ማያውቀው ውስጥ ላይ ያለ ክፉ መሳሪያ አለ አጋንንት ሚሳብ ተብሎ አንዳንዱ በቅዱሳን ስም የሚጠራ ስለዚህ ቀላል አደለም ይሄ ነው የእኛ ስራም እሱን ለማፍረስ ነው እሱ ደግሞ የሚፈርሰው በወንጀል በህያው ቃል በእግዚአብሔር ቃል ስለዚህ እሱን በደንብ እንዲሁም አማኞች በደንብ ሊገባቸው ያስፈልጋል ሁሉም ሊጸልዩ ያስፈልጋል አስጸላይ መሆን የለባቸው ይበቃል ድሮ አስቀዳሽ ቀዳሽ እያል ነው ሁሉም በየቤቱ መጸል ያለብን ይህንን አጋንት ኢትዮጵያ ምድር ላይ መምታት አለብን ስለ ተመታ የተወሰነው ተመቶ እኔ እኮ እንዴ ጠንቋ እኮ የሚገርም መልእክት ነግሮኛል እኮ የአሁኑ ነቢያቶች ያልነገሩኝ እግዚአብሔር ምስክሬ ነው ነው ምል ገና በጌታ ሳልሆን ወደ ጌታ ልመጣ አካባቢ አንተ ከላይ ነው የምትቀመጥ ሲ እን ጠቅላይ ሚኒስትር ልሆን ነው እንዴ ላለሁኝ ያኔ ያው ዘመናዊ ትምህርት ይማር ስለነበረ በቃ አንተ በጣም ለእኛ ሁሉ ታስፈልገናል ምና በአመቱ ነው ወዥንብር የመጣብኝ ውሽንፍሩ የተፈጠረው ይሄ በስቴፋኖስ ላይ ጥርሳቸው እንዳንቀጫቀጩ ተንቀጫቀጩ በ በአራት እሁድ ቀርብ በቤተ ክርስቲያን የወንጌል ብርሃን ስለየወንጌል ብርሃን እና ሰውየው ጠንቋዩ አይቶ ነበር ለካ እሱን ነው ከፍተ ያለው ለካ ሚገር ነው ከዛ ታዲያ ግን የመዳን ተስፋ አለ ወይ የሚለውን ተስፋ ሰተን መጠቅለል ያለብን ይመስለኛል ምክንያቱም ይሄንን የሚሰጉ ደግሞ በወንጌል ያላመኑ በዛ ጨለማ ህይወት ውስጥ ያሉ ሰዎች አሉና ለእነሱ ተስፋ ና ወንጌል ብርሃን እንድንሰጣቸው ብዬ ነው ከዚህ ሁሉ ስራት የሚፈታ ከዚህ ሁሉ መርገም ነጻ የሚወጣ ከዚህ ሁሉ የትኛው ነው እኛ አሁን የተናገር ነው ትምህርቱን አመና ፍስቱ ይሰራሉ አይሰሩም ነው እንጂ እዚህ ሁሉ ግን የበለጠ ሞትን ድል ያደረገ የጥልን ግድግዳ ያፈረሰ በሰውና በእግዚአብሔር መካከል የነበረውን ጥላቻ ያስወገደ አንድ ጌታ አለ እሱ ምን ይላል መሰለ ጳውሎስ እንዲህ አለ ከስም ሁሉ በላይ ያለውን ስም ሰጠው ይልና ይህም ደግሞ ጉልበት ሁሉ በሰማይም በምድርም የሚንበረከክበት ስም አጋንንት ሁሉ የሚቀጠቀጡበት ስም ኢየሱስ ነው ከሱ ነጻ መውጣት ይቻላል ማምለጥ ይቻላል ያ የጨለማ ስራ ነው ከጨለማው ስራ ይህንን የብርሃን ወንጌል ሰምተው ዘወር ሲሉ ከዛ ነጻ ይወጣሉ በነገራችን የመጥቼ ዝም ብዬ አደለም ወጦልኝ እኮ ነው ተኖም ምን ብሎም ወጦልኝ ነው ተሸርሽሮ አልቆረው እንጂ አልነበረብኝም አደለም ነበረብኝ እንጂ አንዳንዶቹ እንዲሁም የሚገርመ አንዳንድ ንትን ላይ ላይ ሳይ ይሄ በቃ አንዳንዱ ጫጥቅሟል አንዳንዱ ደግሞ ይሄ አብሾ ጠጥጧል ይልል አንዳንዱ ምጠጥ ያዛው ያለው ይነግሩህ የለም ከእሱማ ተለያየ እኮ አፋታኝ ስለዚህ ከዚህ ሁሉ ያፋታ ከዚህ ሁሉ ነጻ የሚያወጣ በነጻነት የሚያኖር ያው ከስራት የሚፈታ አንድ አለ በሰውና በእግዚአብሔር መካከለኛ የሆነ እርሱም ስሙ ኢየሱስ የተባለ በእርሱ ሲያምን የትኛውም ሰው ከዚህ ነርገም ነጻ ይወጣል ልጆች ሁሉ ነጻ ይወጣሉ ነጻ ይወጣሉ ለምን የአንድ ሰው ከዛ ወጥመድ መውጣት ለቤተሰቡም ነፃ መውጣት ነው እመን አንተና ቤተሰብህ ትድናለህ ነው ያለ ስለዚህ ሲያምን ሰውየው እርግጠኛ ኔ ቤተሰቡንም ነጻ ይወጣል ሲጸልይ ለእግዚአብሔር ክብር ሲያደርግ እና በኢየሱስ እንዲያምን እንዲሁ መልእክት የሱ ነው እኔ ሁል ጊዜ ሚዲያ ላይ ስቀርብ እሱን ብቻ በሰብከ ደስ ይለኛል ብናገረው በዋራው ስለ እኔ ምን ታሪክ አለኝ ይላሉ አለኝ ብዙ መዋራው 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 ምለው አደለ ግን የለኝ ባዶ ጉዳት ነው ጉድፍ ነው ነው ያለው ጳውሎስ ስለዚህ ኢየሱስ ስሙ የተባረከ ይሆን ስለዚህ እሱ ያድናል ምንም መዳንም በሌላ በማንም የለም እንደገና ደግሞ ውልን ሌላ መንገድ የለም ማርያም ብህል መርህ ለመንግሥተ ሰማያት ሚል የለም ማርያም ማለት መንግሥተ ሰማያት መርታ የምታስገባ የሚል ትምህርት የለም መጽሐፍ ቅዱሳችን ላይ ኢየሱስ ብህል አነ ውዕቱ ያለ ለየ ኢየሱስ ማለት እኔ መንገድ እውነት ህይወትም ነኝ በእኔ በቀር ወደ አብ የሚመጣ የለም ያለው ጌታ ነው ስለዚህ እሱን ማመን ወሳኝና የመጨረሻ ወድልኝ ይሄ ከሆነ እርግጠኛ ነ አሁን ሰሞኑ ምድር ተንቀጠቀጠች ምናምን ፍራት ነበር እኔ አልፈራሁም ዳዊት እንደዚህ አለ ለማድለቅለቀት ምድር ወለመን የፈለሱ አድባር ውስጥ ልበባል ምድር ትናወጥ ተራሮች ወደ ባህር ልብ ቢወሰዱ አንፈራም አለ ለምን መሰለ አሁን ደግሞ በአዲስ ኪዳን እኔ እንደሚንቀጠቀጥ ነግሮኛል ቃሉ ገና እኳ አለም ትናወጣለ ጦርነት አለ ይህ ሁሉ ሊያናወጠኝ አይችልም ለምን መሻገሪያ ሊሆን ይችላል የዳለው ስፍራ አዘጋጅላችኋለሁ ተመልሽ የመጣለሁ እኔ ወዳለሁበት ወስዳችኋለሁ ያለው ጌታ ስሙ ለዘላለም የተባረከ ይሁን ስለዚህ ይሄ ጌታ እያለ ሌላውን ተከትሎ ዝም ብሎ ይሄ ገና ተፈቶልኝ ድናለሁ ፍታትን አየ ነው ቅድም ተስፋ አደለም ተስፋችን አንድ ኢየሱስ ይመጣል ነው እንዲሁ መጨረሻ ምደመድመው እሱን ነው ማራናታ በጣም ነው ማመሰግነው ማለት ጌታ ከውድ ጊዜው ላይ ነው እና የመሳሰላ ሐሳቦችን ያለ ነው ለኔ ተመልካቾች የወንጌል ብርሃን እንዲሆን በተለይ ደግሞ አንዳንድ የሚነሱም የሚነሱ ከታድሶ ጋር ጉዳዮችን ከመሸፈን አንጻር ነው ዛሬ ቆይታ እና በጣም ጥሩ ጥሩ ነገሮችን አንስተናል እንደው በመጨረሻ ግን ለተመልካቾች መግቢያ ላይ ስላነሳውት አፍላገ ህይወት ሳናነሳ እናነሳ አንደ መደምም ብዬ አፍላገ ህይወት ከስሙም ራሱ ትርጓሚው ነው አገልግሎት ውስጥ ምን ላይ ነው የሚያተኩረው እንዴትስ ነው አብረን ማገዝ የምንችለው ና ይህንን የወንጌል ብርሃን ማሻገር የሚቻለው ወድጌታ እዚብሬ ባርክ አንተ ጥሩ ያሁኑ ጥሩ ጥያቄበደስታ አፍላገ ህይወት እንግዲህ መጽሐፍ እንዳለ ማንም የተጠማ ቢኖር የምንጣና ይውሰድ የህይወት ውሃ ወንዝ ከሆዱ ይፈልቃል ነው የህይወት ውሃ ወንዝ የሚለውን ነው ሪቨርስ የሚለው ነው እንግሊዝኛው የህይወት ውሃ ወንዞች ነው የሚለው እና በግዙ ደግሞ አፍላጊ ላቸዋል ምንጮች ማለት ነው እና እሱን መሰረት አድርገን ነው የግዝ ቃል ነው እሱን መሰረት አድርገን እንግዲህ እግዚአብሔር ይህንን ተቋም እኛ በነገራችን ላይ እንዲው አጠር ላድርግልህ ና የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ብትቀበለን ይህ ሁሉ ትተ ተንሰብካል አሁንም ፍላጎታችን እሱን ነው አሁን ምጠት እዛ ውጭ ግን አሁን ባለንበት ሁኔታ ኔና መሰሎች አብረው የሚያገለግሉ ዛሬ ማስተላለፍ ምፈልገው ብዙ ጊዜ ኔን የተከታተሉ ሰዎች እንዳሉ አምናለሁ ጠንከራ አድርጌ ግን ማስተላለፍ ፈልጋለሁ አብረው የሚያገለግሉ እና እኔን ጨምሮ ደሞዝ የሚባል የለም የአገልጋይ ደሞዝ የሚባል የለም በሚገርም ሁኔታ የቤት ክራይ ለመክፈል በጣም እግዚአብሔር እና እኛን የምናውቀው ገጠር ወጣ ብዬ ነው ርካሽ ቦታ ያለበት ቦታ ብሄሄጀ ነው አሁን እሱንም ልቀቅ ተብያለሁ እለቃለሁ እንግዲህ እግዚአብሔር ይረዳኛል እሱ ነው ሌላው በዚህ በአገልግሎታችን ላይ እያገለገል ነው ያለ ነው አንደኛ እኛ በቅርብ ነው የዛሬ አመት ነው ፈቃድ ያወጣ ነው ከሌሎች ወንድሞች ጋር ነው ስናገለግል የነበረው አሁን ግን ደግሞ ትንሽ እስኪ ሰብሰብ ብለን እግዚአብሔር ነው እያመለክነን ቤተ ክርስቲያኗን ወንጌል እንድረሳት በሚል እንትን ብለን ይህን አገልግሎት ጀምረናል አገልግሎታችንን እኔ እኔ እንዲ እንትን ልበላችሁ እንትን የለንም ይሄ አሁን ስናመልክ ይሄ ምንድን ነው ሚበለው የመዝሙር መሳሪያ ልበል የሙዚቃ እያላችሁ እናንተ የመዝሙር መሳሪያ እንደገና እንዲሁ ትምህርት በጣም ጥሩ ጥሩ ትምህርት ማስተማር ፈልጋለሁ ተምር ያለሁ የተማርኩትን ማስተማር ፈልጋለሁ ካሜራ የለም እንዳልኳቸው በቃ እግዚአብሔር ልባቸውን የቀሰቀሰ ለዚህ አገልግሎት ደግሞ የቀኑ ሰዎች ካሉ ይህን አገልግሎት እንዲደግፉ ለወደፊቱ ደግሞ የአገልግሎቱን ፍሬ በሂደት አንተም እኛም መናየው ነው ምን ሆነው እዛ በተረፈ ግን ዛሬ በጣም እፈልግሃለሁ በጣም ብዙ ጊዜ ወዳለው እንደው ሽበትህ ምናምን ሳይሆን እንደ ሰውይ ቄስ ቢሆንልኝ ጥምጣም ይመስላል ጥምጣም ይመስለው ና ይህ ሰውይ ስለ ዛሬ ባከላ አግኝቼ እንደዚህ ስላወያየ እዚህ ሚዲያ ስላቀረብከ አንተንም ሚዲያውንም እግዚአብሔር ይባርካችሁ ማለት ትፈልጋለሁ እግዚአብሔር አገልግሎት ዘመንህን ይባርክ ጸጋውን ያብዛል በጣም ነው ማመሰግነው መርጌታ በተለይ ለተመልካቾች አፍላገ ህይወት የታድሶ አገልግሎትን ጋር አብረን በመቆም ይሄ እውነት ለሌሎች መድረስ እንዲችል በተለይ ደግሞ መርጌት አርሶ ሁል ዛሬ ኔጋ ኖት ባልፉት ተከታታይ ደግሞ ሌሎች ሚዲያዎችም ላይ የሄዱ ይህንኑ የወንጌል ምልክት ያካፍላሉ እና አሁን ደግሞ የሚያስፈልገው ወደ እንደዚህ ወደ እኛ ሚዲያዎች እየመጡ ሳይሆን የራሶት ሚዲያ ተደራጅቶ ራሱን የቻለ አገልግሎት በሚዲያው መጀመር አለበት ስለዚህ ተመልካቾችም ይህንን ሀሳብ በልባችሁ የያዙ ከመርጌታ ጋር አብረን እንቁምና የራሳቸውን ሚዲያ ጀምረው ይህንን እውነት ለሌሎች ማካፈል የሚችሉበትን ነገር ማድረግ የምንችልበትን ነገር ያው የእኔ ተመልካቾች ይህንን እንድታደረጉ ሀሳቤ ላካፍላችሁ ይፈልጋለሁ እንደ ኤክሌሲያ ሚዲያ የኤክሌሲያ የወንጌል አማኞች ማህበርም እንደኛ ሚዲያ ከወዳጆች ጋር እንማከራለን የእርስን አገልግሎት ማስጀመር የሚቻልበት ነገር እንዴት ነው የሚለው ነገር እኛም በወገኖች ስለሆነ እዚህ ጋር የደረስ ነው እነዛው ወገኖች ደግሞ የእርስን ደሞ ሚዲያ ተደራጅቶ ወደዚህ መሻገር የሚችልበትን ነገር እንዲያመቻቹ እኛም የበኩላችንን ጥረት እናደርጋለን እኔም በግሌ የዚህ ተሳታፊ መሆን እፈልጋለሁ ስለዚህ ዛሬም ነገም ምንችለውን በአቅማችን ድጋፍ እናደርጋለን የቤቱም ጉዳይ ይታሰባል የስቱዲዮም ነገር ስለዚህ ቃል ለመስጠት ነው ዛሬ ብዙ የነካናቸው ነገሮች አሉ ግን ብዙ ይቀሩናል ብዬ አስባለሁ እና ቀጣይ የተመልሰን ደግሞ እንደገና እንገናኝና ስለ አገልግሎቱ እንደገናም ደግሞ ሚዲያ ላይ የሚነሱ ሀሳቦችን ይዘን የምንጫወትበት እድል እንፈጥራለን።በጣም በጣም አመሰግናሉ ማለት ብዙ ግባት ምክንያቱም ሁሌ ከእናንተ ጋር ሳረግ ኮሜንቶች ከስራ አሉ ሀሳቦች አሉ እነሱ ደግሞ ይዘን እንደገና የምንጫወትበትን እድል እግዚአብሔር ያመቻችልናል በጣም አመሰግናሉ ስጥ ከታተሉ የቆያችሁት ክያሾውን ነው በመግቢያ ላይ እንደነገርኳችሁ ዘወትር እና አርብ ምሽት በኢትዮጵያ ሰዓት አቆጣጠር ሁለት ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍ ዝግጅት ነው ከያሾ የዛሬውን ዝግጅት እንደወደዳችሁ ተስፋ አረጋለሁ በዝግጅቱ ላይ ጥያቄዎች ሊኖራችሁ እንደሚችሉ ሀሳቦች ሊኖሯችሁ እንደሚችሉ ተስፋ አረጋለሁ ስለዚህ ሀሳባችሁን ጥያቄያችሁን በኮሜንት መስጫ ላይ እንደገና ስክሪኑም ላይ ባለው የቴሌግራም የዋትስአፕ አድራሻ ልትልኩልን ትችላላችሁ በዝግጅት ቆይታችን መካከል ሀሳብ እንዳነሳን ከመርጌታ ቀጸላ አገልግሎት ጋር አፍላገ ህይወትን በመደገፍ በተለይ ራሳቸውን ጭ የሚቆሙበትን ሚዲያ በማቋቋም ደረጃ አቅሙ ያላችሁ ወዳጆች ተመልካቾቼ በዚህ ላይ ተሳትፈን አድራሻውን ስክሪን ላይ ስለማስቀምጥ በዛ አድራሻ አብረን ኮመን አገልግሎቱ ማስቸመር የምንችልበትን ነገር እንድናደርግ ሀሳብ ላካፍላችሁ ፈልጋለሁ በቀጣይ ከሌላ እንግዳ ጋር ነው አብሬያችሁ ቆየው አቤት አደለነኝ እንግዲህ ከአዲስ አበባ መልካም ጊዜ ይነላችሁ